እየመጣው እኮ ነው ግን ፈርቻለሁ ሏል ና አባከ ምንድነው መንገዱን ይፈራው ይለኛል ጨለማ ወይ መንገዱን እሺ መጣው ገባው ቁጭ አልኩኝ ከሰል አርጎ እናን ሲሰጠኝ ከናፌ ላይ ስከተው መጣባት ደነገጥኩ የምር ነው በቃ ቀፈፍ አለኝ ጣልኩት ቀናም አላልኩም እንደዚህ ብቻ ብዬ ቁጭ አልኩ አየኝና ገባ ምንም አላለም እየሳቀ ገባ ኖርማል አርጎስ ነው እንዴ አሁን ኖርማል ነው አክ በቃ እሱ ኮረስቶታል እንካ ብዬ ልሰጠው ድጋሚ ሳነሳው ወጣ እኔ ግን ልሰጠው ነው ማርያም ሰጥቼው ለውጣ ነው እኔ ደንግጫለሁ ሰጥቼው ወጥቼ ውልቀ ብዬ እዛ ቤት ምሄድ ነው የምፈልገው አንተ ነህ ልጄ ነው ተላሽዋለ አሁን ግራ ገባኝ አያቴን አልመጣም ብያታል ብዙ ተስፋ ሰጥቻታል እየደወልኩ እማ በቃ እንደዚህ ሆነልሽ ነው እኔናት እህቴን አመጣታለሁ ላታለሁ ይላል እንግዲህ አንድ ሰው ከጸደቀ በኋላ ቤተክርስቲያን መቀመጥ ምን ያረጋል እኛ አጥያተኞቹ እንድንሄድ መሰለኝ አይደል አረ ጋድ በቃ እግዚአብሔርን ጋዝጋዝ ብሎኛል እንዴ ምናምን እና አመለ አረ በማርያም ምናምን እንላ እስከው ድረስ ቆፍጠን ብለን ቶሎ ቶሎ እንጠቀም ይባላል እሺ በላይ በላይ በቃ ጫት ምንገዛል ምንገዛል መሸኛ ነው ስለዚህ ሳኞ ልንታው የተነሳን ልጆች እንተያይና አንድ በቃ እናቴ በመተሽ በሰለስት በስርዓት ሰክሬ ይገባውት እንደኛ ገንዘብ ያስፈልገንም ያስፈልገናል እና አንሆንም እንሆናል ምንድነው የምትነደው ማርቼዲስ ይባላል እያጨስልኩ አንድ መዝሙር አለ በቤተ መቅደስ ያሳደገኝ የሚል አሳድጎኛል የልጅነቴ አምላክ ነው ወዴት እሺ እናቴ ሄደች አምላክስ እሺ ወዴት ሄደ ሰላም ጤና ይስጥልኝ እንደምን አላችሁ ከኖርኩ ተመልሷል ዛሬ ከቲክቶክ አዲስ እንግዳ ይዤላችሁ መጥቻለሁ እንተዋወቀው እንኳን ደህና መጣ እንኳን ደህና ቆያችሁ ስኬምፒ ወይ ምን ማለት ነው ከሱን ጀመርስኪ ስኬምፔ ያው እንትን ያካባቢ ስም ነው እንዳጋጣሚ ወጣ ነው እዛው ሰፈር ውስጥ ትልልቃሉ ከኛ በኤጅ ከፍ ያሉና ተሰባስበው ሲጫወቱ ምናምን ያው አንድ ሁለት ሲሉ የመጀመሪያ ሰው ስኬምፔ የመጀመሪያውን ስኬምፔ ሁለተኛውን ሲጠጡ ዱብል ቀለናን ይያሉ ሰማው አቡሌ ነው የምትለው እንደዛ ሰው ተከለኛ ስሜ ማሪ ሙልጌታ ይባላል ወልጅ ያደኩት ብዙ አርቲስቶችን ያፈራሽ መርካቶ ሰባት የመርካቶ ሊና አዎ የቃውጥ ሰፈር ልጅ አዎ ዋናው አስተዳደጌ ያው እናቴ ወዲያው ለ ወለደች ትንሽ አሳደገኝ ለአያቴ ሰጠችኝና ያያት ሊና ያያት ልጅ ነኝ አዎ እኔም ያያት ሊኒ ደስ ይላል ለአያት ጋር ማድረግ በጣም እሺ ግን ያው የሆነ ሰዓት ላይ ከመሃል እናቴ ወሰደችኝና ከአያቴ አዲስ ነገር አስለመደችኝ እንደቀልድ ማለት የእናትነት የሚባለው ነገር እና ያው እሱን ደግሞ ሳትላመደው ስታድግ ያው ሳታቆስ ስታድግ አዲስ ነው የሚሆነው ያ ያ ከዛ ደግሞ ወዲያው ስትነጠቅ ደግሞ ይከብዳል ምንድን እየተፈጠረው እናቴ እኮ ስትወስደኝ ትዳር ይዛ ነበር ልጅም ወልዳ ማለት ነውና ኦኬ ወደዛው ስደኝ ያው እንክብካቤው እንዳለ ሆኖ አንዳንድም ያው የምትጨቆነው ነገር ይኖራል ሳታድግ ሳታ ግን ያው እንደዛም ሆኖ እናት ፍቅርን ታየዋለ እና መስማማት ጀምረን ምናምን አሪፍ ላይ ይሆን ይያለ ታመመች ከዛ እኔና አያቴ ብቻ እሷን ማስተማም ጀመረ ታናሽቴም ተወሰደችብን ወደ ሐዋሳ የሷ አባት ማለት ነው ኦኬ እና ወደ ሐዋሳ ወስዶ በቃል ሰጥሽን ማለት እንደቀልድ ማለት ነው ከዛ እኛ ማስተማም ጀመረ ያው ትንሽ ነው አስተማምኳት እና በዛ መሃል ነበር የሷ ማንነት ማወቅ የቻልኩት እንጂ እኔ ያላላቃትም ነበር ኦኬ እኔ እንድደርስ የምፈልጋቸው ደረጃዎች አሉ በእኔ ምክንያት የገባችባቸው ቀስ ይላል ኖሯል ምትገባው እናት ስትሆን ምትገባባቸው ሪስኮች አሉ ኢቭን ተዳርስ ከመያዝ ምትደርሰው እኔ ለማሳደግ እንደሆነ እናም ማወቅ ጀመርኩኝ ኦኬ ግን ያው ልጅነትም ስለነበር ተንሳለላት አረፈች ጥሩ ግንኙነት አልነበራችሁም በሰዓቱ ወይስ ማለት እንት ነው ተጋጨ የሷ መታመምና ሰው ሲታመም በጣም ይናገራልና እና ልጅነትም ነው መሰለኝ የዛሬ 6 አመት ነው የሞተችው እናቴ ኦኬ እና ልጅነትም ነው መሰለኝ አያቴም በቃ በንዴት ያው ጥላን ሄደች እኔና እሷ ብቻ ቀረን ቤት ውስጥ ኦኬ እና በቃ ስታስተምም በዛ አልሜት ክላስ እየቀረስ ታስተምምናም ተሰደባለምና እኔ በህመም ምክንያት ማለት ነው እና አላቅም ነበር እኔ ስሜቷን ተስፋ ቆርጣዩን ምን ይሁን አላቅም ጀስት ስትናገረኝ ብቻ ይስማኝ ነበርና ያው ሳላስ ደስታ ስላጣዋት ትንሽ ያመኛል ይሆንበትን ምክንያት አናቀውም ግን ሁሉ ነገር ለብቆ ነው አይደል በትክክል ምርጥናት ነች ያው ሳድግ ቢሆንም ያወቀኳት ምርጥናት ነች በደንብ ስለኔ በደንብ ትቆረቆር አይነትናት ነች እና የታመመች ሰዓት ያው እንትን ከኔ ጋር ስለማተስማማ አንድ ጓደኛ ነበረኝ ግያ የሚባል እና ምግብ የሚሰራላትም እሱን ነው የምትወደው የዛ ሰዓት ወደ ሱስ ውስጥ መግባት ተጀመረ በቃ ያው ጧት ተወጣለ ክላስ ነኝ ብለ ተቀጣውና ነው ታምናን ተይላለ እና የመጨረሻ ሰዓት ላይ በጣም በቃ እኔም ተስፋ ቆረጥኩ መነሳት አትችልም እናም በቃ ፓራላይዝ ሆነ እና በጣም የማይታወቅም ህመሟን እስካሁን አላቆም የሞተችበት ኦኬ
እና ያያዩት ሰውነቷን ሲጠቁርናል ኦኬ ያው ልጅነትም አለ እና ቀን ነገር ለመርሳት ያው ያለ ህደል ዙሪያ ላይ ያሉት ነገሮች መጠቀም ነው ኦኬ እና በቃ ሱስ ውስጥ ተሰገባ ደሞ ጀርባን ደሞ ተመርሳት ተጀምራል አማራጭ ስለሌለ ማለት ነው እና የመጨረሻ ጊዜ ያው መሞታን አላቅም እንደምትሞት አላቅም ጠርታ ትምርት ቤት ካቴድራል ነው የተማርኩት ኦኬ እና ጠርታኝ እኔ ከሞትኩኝ ማንም አይረዳህም ማለችኝና ፍሪጅ ውስጥ ብር ተቀምጣ አይታታቀለ አላቅ እና ፍሪጅ ውስጥ 6000 ምናምን ብር አይቲንክ 6600 ብር ወይ 500 ብር ኦኬ ቁልፍ ሰጠችኝ የፍሪጅ እና ምንድነው ምናምን ስላት ፍሪጅ ውስጥ ብር አስቀምጫለሁ ያው ከመማም ጋር ነው ራሷን እንትን ይያለሽ ነበርና ኦኬ ፍሪጅ ውስጥ ብር አስቀምጫለሁ በቃ ክላሲድ ግን እንዳትረሳ እናት እኔን ያጣቀን ይሄ ብዙ እናቶች ይሉታል ወይኔ እናት የምትልበቀን ይመጣል እና እንደ ትላንት ደሞ እኔ እንትን በቻርጀር ተጣልተን እና ቻርጀሩን የነዴት ሶረውርላት እጇን ስመታት አይቻለሁ ታይቶኛል ግን በቃ ልብ አላልኩትምና በጣም ይጸጽተኛል ያን አጋጣሚ እኔም ይመስለኝ የነበረው ለአንድ ለሁለት አመት አካባቢ በቃ እኔ እናቴን ይገደልኳት በጣም ነበር የሚሰማኝ ኮሚናል ነበር የኮሚናል ላይ የቁ እንደሚያምና በቃ ሰድባስ ታስወጣኝ እና በጣም ይሰማኝ ነበርና ሶጣ ያው እዛ ጋር ሲጨስ ምን አያለሁ እና አርቲስት መሆን ካልጀመረ ፈላጎቴ ነውና አርቲስቶች ሁሉም እንትን ሲሉና አንተ ያለ ሁሉም ባይባል እንኳን አለመን ይሄ ነገር እኔን የሚመስለኝ ከሆነ ምናን ይያልኩኝ ከራሴ አንድ ሁለት እየተባለ ዛሬ ካስከባል በነገራችን ላይ ሱሰኛ የሚባለው የጀመረበትን አንደኛና ሁለተኛ አመት ብቻ ነው ከዛ በኋላ የሚቀጥለውን ጊዜ ካሱስ ለመውጣት እየታገለ ነው ሁሉም ሱሰኛ አረቶ በርግጠኝነት እስቲ ነገርኛ እንትን ታሪክ ወጅስ እኔ አሁን የመጀመሪያውን አመት በሱሴ በጣም ኮራ ነበር ኦኬ ማለት ይሄ በቃ አርድና ይመስላል ገብቷል ሺሻ ቤት ስትሄድና ምናምን ይሄ ጫት ሲቃም ምናምን ይሄ ጫት ወሬ ደሞ አለ እንደዚህ ተለውጪ ኦኬ አሪፍ መስመር ላይ ነው ማለት ሱሴ አራዳኒ ዱርዬ ነኝ ምናምን ከዛ ሁለት አመቱን በቃ ኖርማል ነኝ ደስተኛ ነበርኩ ከዛ እሷም ይጋብዝም አለ ምናምን ወቃ ከጓደኞች ጋር ነው ሁሉም ጋር ሁሉም ታላቀም እና ሱስ እኩል ያረጋል ከታላቀ ጋርም ከታናሽ ጋር ያ ነበር ይሳበኝ ነኝ ከትልቅ ሰው ጋር ተቀባብለ ታጨሳለ ተቀባብለ ተቀማለ ከዛ ይመክራል ያው እና አኩያውን ሳላስበው ያደኩ መሰለኝ እዛ ሰዓት እናቴ ሞታለች መቃኔ ሱስ ጀመርኩ ሁለት ሳምንት ሶስት ሳምንት ላይ ሞተች እሷ ኦኬ ያም ነው መሰለኝ ጎትቶ በቃ ያዘኝ እዛው ኦኬ እና ሐላልኝ ስለ ሱሰኝነቱን የሚያምን ሰው የለም አይደል በዛ ሰዓት አምናለሁ እኔ ስጠየቅ አምናለሁ አሁን እኔ ቤተሰብም ሲጠይቀኝ አሁን እኔ አልከራከርም ኦኬ እስከ 40ኛው ቀን ሁሉም ቤተሰብክ ነው ሁሉም ስለ ጎረቤቱም ቤተሰብክ ነው ይመጣል ወንድም ይሄኝ ስለዚህ ካን ሰው አጠገብ አይጠፋም በቃ ሁሉም ቃል ይገባል እኔ አንተን ተማር ብቻ አንተ ምናን ይለኛል እና 40ውን ቀን ያው ለክሶ ላይ ምና ሱስ ውስጥ አገባም እና ሰለስቱ ግን ሳከር ይገብቻለሁ እናቴ በመታች በሰለስቱ እናቴ ነው በእውነት እና ማንንም ማለት ልብ ብሎ ሰው አላየኝ በስርዓት ሳከር ይገባውት እና ተደሰትኩኝ ስለ በቃ ያ ብቻ ነው እናቴ ሊታከም የሚችለው ብዬን ያሰብኩት ያው ልጅነት ማለና ምናን ባላንስ አታርገው አዎ ይገባኛል እና ተስፋ ሱስ ያስጀምራል ለኔ በደንብ ተስፋ ነው ሱስ ውስጥ ይከተታል ምንድን ነበር ተስፋ የምታረቀው አንተ በዛ ሰዓት? ያው እናተን አተ እንዴ ነው እናት አንድ ነች አትተካም እነሱ ግን ያው እኔ በእናት እጅም ስላላደኩኝ እሷን የሚታኩልኝ አይነት ሰዎች በዙ በቃ እኔም አለው ካቴድራል ላይ ተማርኩት ብያለሁ እስከሆነ ሰዓት ጎበዝ ተማሪ ነበርኩኝ እና ቀን ያለው ሁሉም ያቃል አርቲስት መሆን እንደምፈልግ ስክሪፕት ጽፍ ነበር በልጅነቴ እና ቀን ያለው አግዛለሁ እና ሁሉም ይላል ሁሉ ግን እውነት ለመናገር በ41ኛው ቀን ማንንም የለም ኦኬ ማን በ41ኛው ቀን ማንም አልነበረ እዛ ምንድነው ከዛስ ጊዜ በኋላ ያሳለፍኩ ይወጣ አንተ ከዛ በኋላ ተመቸኝ ስለ ሱሰኛ መባሉ ተመቸኝ ማለት በቃ ካንተ ማንንም ምንም አይጠብቅም ሱሰኛ አስተው ያ ነገር እየተመቸኝ መጣ ቤተሰብ አይጠራኝም ፕሮግራም ሄድ አልፈልግም የቤተሰብ ከሰው ተገለልክ በጣም በቃ ራቅ ኦኬ እና በዛ ማል ጓደኞች ይመጣሉ ጓደኛንም ያበላሹ የሚለው ነገር አያሳምነኝም ኦኬ ራሴን ማበላሽ እንጂ ጓደኛን ይለበላሽኝ ያጭር ግን ሊያግዘኝ ይችላል አብሮኝ ያን ነገር ሊያረጋው እና ቢያንስ ሁለቱን አመት ምናምን በጣም ደስተኛ ነኝ እየተጠቀምኩት ሱሱ ኦኬ ከዛ ይቀሩትና መታት ደም በቃ በሶስተኛው አመት እርግጠኛ ሆኜ ምናገር ለመተው በጣም እየታገልኩኝ ነበር ሰፈሬ ተመለስኩ
እና ለኔ አዲስ ሆነ ያው የሰፈር ልጆች ተረሳለ እንደ አዲስ ሆነ ስጋባ ሁሉም የኔ ኩዬ ሶስ ጀምሯል ኦኬ ተመሳስለናል አልኩኝ ወንዝ ነበር ሙሉ ሁለቱ ነው ወንዝ ማለት ለማየት የምትጸየፉ አይነት ወንዝ ለማየት በቃ የሆነ ሽታውም ይከፋል ግን እኔ ተመችቶኝ ነበር እና ዛፍ ላይ ነው የምቀመጠው እንገባለ ዛፍ ላይ ቀመጣለሁ ከታች አሉ የሚቀመጡ በቃ ባዩም አለ ምንም ይሰጣል በቃ አንተ ጠይቀቻ ይሰጣል እና ገንዘብ ደግሞ ኢንካም ነበር በትንሹም ቢሆን ማለት ፈጣን ነኝ እንደምታኛል ከመና ተራ ምናን ሰራለው አለ ቤተሰብ ያው አባቴ ወርስ ማለትና ተራ ሄዳለው ከዛ ብር ቀበላለው እመለሳለው ጣቴን ገስቼ ይገባለው ወንዝ ዛፍ ላይ ነው ቁጭ ምለው ጓደኛ ላይ አስኩም ይዛሳት አሉ ግን አላወራቸው ምን ያላቃቸው እና በድፍረት ነው ማለት አሁን አዲስ ስፓት ይባላል አይደል እና አዲስ ስፓት ስትቀላቀል ወይ ስልክ ተሰረቀለ ወይ የሆነ ነገር እና ያንን ስለማቀው ማውራት አልፈልኩም ከነሱ ጋር ኮስተር ይገባለው የራሴን ጫት እና ንዛ ተገባለ እና ያንን ሲታይ በቃ ሰጣን ነው እንጂ የምትባለው ዝርፈው ይቀራል ካንተ ጋር ግንኙነት የምፈልገው እና በቃ ጀማት ሆናለ እዛው አዎ እና በዛ መሃል ብቻዬን ቁጭ ብዬ አረሰው የዛን ገና እንደጀም ወደዚህ እንደተመለስኩ ወደ መርካቶ አንድ ፖሊስ መጣና ያዘኝና ጋንጃ ያስተካከልኩ ነበር ሲመጣ ለጥለውም አልቻልኩ ኦኬ ምን ድረበር ያዘ እንዳጥለው ማለት ፍለፊት ነው የምጥለው አንስቶት ደግሞ ዙሪ ከርብኛል ለባሰ እንትን ያለ ይመጣል እና እንዳያስኩት በቃ ፍጥጥ ብዬ ጠበቅኩት እስኪ ደርሳ ተገበይ ከዛ ያዘኝ ጓደኛው መጣውና ይዘው ይሌዱ ማለት እና ጥቁር ልብስ አላወልቅ አሁን ቅርብ ጊዜ ነው ጥቁር ልብስ አሁንም ስገዛ ጥቁር ልብስ ኦኬ ዝቅ ብዬ ሳይ ጥቁር በጥቁር ነው የለበስኩት ኦኬ ወናተኛ ታሪክ ግን ደግሞ ጊዜውን ቀረብ አድርገው ነገርኩት እናቴ ሞታብኛለች ቤተሰቦቼ ሁሉ ርቀውኛል ጓደኛም የለኝም ስለዚህ አጨሳለሁ ፍለፊት ከመጨሳለሁ ወይ ደግሞ ይዘኝልና በቃ አስገባኝ አልፈልገውም ማለት ነው አልኩት አለቀስኩኝ የሆነት ነበር ስሜቴ የሆነት ነበር ጠያለቀስኩ ሰደኝ ካልወሰርከኝ ደግሞ ወቼም እንገኝ ፈረጥኩኝ ከዛ ይሁን ካያዘው ብዬ ሰጠቸው ቃስ ይዘኝ ብታሰር ይሻለኛል እኔ ቤተሰብም አልፈልግም ማለት ነው የሆነ ነበር ያ ስሜት የሚሰማው ስሜቱ የሆነት ነበር ግን ለማምለት ተጠቀምኩበት እንጂ ስሜቱ የሆነት ኦኬ ከዛ አቀፈኝ ምናምን በቃ እኔ ባለቤቴም ልጅ የለንም እኛ ቤት እየመጣ ማደር ትችላለህ ሲለኝ ደነገጥኩ እውነቴን ነው እግዚአብሔር እየመጣ አደር እኛ ጋር አለ ምናምን እየመጣ አደር እሺ ስልክ ቁጥር ነው ከዛ እቺ ነገር በቃ አንተ መልከኛ ነህ ምናምን አንተ መስራት ትችላለህ ምናምን ብሎ ጣለ እስኪ ጥላት ነበር የምጠብቀው እሺ ሲጥላት ሮጥኩኝ ያሎ ታፈቻለሁ ማለት ከዛ ያንን አንስቶ መስጠት አይችልም አቋዋለሁ ህጉንና እስኪ ጣላት ነበርኩኝ ልክ ከጣላት በኋላ ይለው ምን ይጣፈቻለሁ ካካ አንተ ህጉን ሙላ ተቀለ በደም ጥንቅቅ አርግ እሺ ከዛ ታስኩኝ ጣፈው ካካባቢው ማለት ነው እሺ እና በሳምንቱ አካባቢ አገኘው ተራሱን ፖሊስ እሺ አንቺ ብልጥ ነሽ በጣም አለ ከዛ የሁነቱም ስሜቱ እንደነበረኝ አቋዋለሁ ግን ሁነቱን ነው እንደዛ ያልከኝ ወይስ እናት ለማርታ ነው አለኝ አይ ሁነቱን ነው ቤተሰብ ጋር ስትሄድ ካን በፊት ከእናቴ ጋር ሆኜ አያቴ ጋር ሆኜ አለባበስ ጥሩ ነው ሱስ የለም ምንም የለም ወፍ የለም አለባበስ ጥሩ ነው ብርም አትፈልግም ከቤተሰብ ጋር ስትሆን እና ሲሄድ የነበረው ሪስፔክት እና ከዛ በኋላ መሄድ ሲጀምር የነበረው ነገር አንድ አልነበረ ያው እነሱ ላይ ተዋወቃቸው ይችላል አላቅም ይቅርታ ከልክ ከሆኑ እና ኢቭን ሰላምታው ተቀየረ ሰላምታው ስለ አለ ምናምን ተብሎ ነው ተታለፈው ምናምን ኦኬ ለዚህ ቤተሰብ እኔ እንደዚህ ነኝ ይያልኩኝ ማሰብ ጀመርኩ ከዛ በኋላ ምንም ፕሮግራም ይጃላቅ አሁንም ድረስ ኦኬ ምንም የቤተሰብ ስብሰባም ስባል አልሄድም እና ያ ነገር ይመስለኛል ይበልጥ ያባባሰብኝ ወጣ ያገለሉኝ ይመስለኝ ኢቭን ትመከር ነበር ምክር ራሱ ነበር እሷ ከሄደች በኋላ እሷ ከሞተች በኋላ ከዛ ኒዛ ላይ ፍስ ከገባው በኋላ ግን ምክር የለም ሄዳነስ ነው የገባው አይነት ነገር ይመጣል ከዛ ብርማ እንዳሰጡት ለዚህ ልጅ ይባላል ገብቷል እኔ ደግሞ ብር ያስፈልገኛል በዛ ኦኬ ለምንም ለጣቀመው ግን ያስፈልገኛል ለኔ ያብር ይዘጋጉባል ሳይስቡት መንገዱ አንተ ሊለውጥ ለፈለገው ሰው እሱማ እኮ እሱስ ጀምሮ ከተባለ ያ ሰው አይፈልገም አንተ ኦኬ ስራም እንዳስጀምር ይሆናል እና ፕሮሚስ አበዙብኝና ፕሮሚስ እኔ አሁን አርሰለ ሰው ፕሮሚስ አድርገው ኦኬ አንተ ለኔ 10 ሺህ ብር ሰጣለሁ ብለ ፕሮሚስ ከገባህልኝ አካውንት ውስጥ ወይ 100 ሺህ ብር ወይ ምናምን ዲኖር ይገባል እንጂ በስሜት ብቻ ተነሳስተ 10 ምናምን ሺህ ብር እጅ ላይ ስላለ በቃ 10 ሺህ ብር ሰጣለሁ ካልከኝ ያኔንም ተስፋ ተገልሏል እና ዝም ብሎ ለጫዋታ ይሉኝ ነበር ለጫዋታ ነው የሚመስለኝ ኦኬ እና እንትን ካሜራም ኤዲቲንግም ሰራለውና ፒሲ በጣም ያስፈልገኝ ነበር በዛ ሳልም ማር ነው የምሰራው በጣም ወዶ ማያ ነው እና ፒሲ መግዣ ስለ ኦኬ እሺ ቆይ ልደውልልህ ስልክ ይዘጋባል
ገብቷል ራሱ በቃ በፍቅር ሰላም ሲለኝ የነበረው አጎቴ ስልክ መዝጋት ይጀምራል በቃ አስጠላኝ ከዛ በኋላ ኦኬ እና ወሬ ሁሉ ከመቃብር ጋር ነው እዛ ሰዓት ከተነስቼ እሄዳለሁ ውጭ ብዬ አላሳደገችኝም እኮ ግን ለበጎ ነው የሚባለው ነገር እውነት ነው ምናልባት ፈጣሪ እኔን እዚህ ጋር ሊያደርሰኝ ስለፈለገ እሷን በቃሽ ብሎ ወሰዳት ብትኖር ኑሮ እኔ ልሰንፍ እችላለሁ አላውቅም እና በቃ እጄ ማልቀስ ጀመርኩኝ ባታሳደገኝ ማልቀስ ጀመርኩኝ ይሄድኩኝ ከሷ ጋር ማውራት ይመስለኛል የምትመለሰልኝ አይነት ነገር እና እንትኑ ሲጸዳ ደስ አይለኝም መቃብሯን ሲያጸዱት ሳይምና ያጸዱታል አንዳንዴ እዛው ጋር አይቻለሁና በጣም ነበር ምናደደው ለምን የትኛው ቤተሰብ ኖሯት ነው የምታጸዱላት ማለት መጸዳት የለበትም ቤተሰብ የላትም ብዬ ነበር በዛ ሰዓትም ማሰብ እኔም ልጅ አይደለሁም ምክንያቱም ከልጅ የሚጠበቅ ነገር አላረኩም በዛ ሰዓት እኔም የሚታየኝ ንጭንጫ ብቻ እንጂ ህመማል ነበር ለምን ትጮብኛለሽ አይነት ነገር እና እንዳልኩ ነው አንድ ቻርጀር ሞርበሬ ለሷ ሞት ምክንያት ነው መሰለኝ መሞታ የተነገረኝ ሻቤቶኝ ነው ኦኬ ምን ብለ የት ነኝ ትላለ የት ነህ ስትባል እዚህ ነኝ ማትልበት ቦታ አትገኝ ይባላል ካቴድራል እየተማርኩ ባጥር ወጥቼ ካቴድራል ባጥር የሚወጣ ተማሪ የለም እኔ ብቻ ነኝ ተማሪ ባጥር ወጣ ከተባለ ኦኬ ማሪ ነው ነገን ነው አለን ይባላል እርግጠኛ ሆነን የሚናገሩት ከዛ እዛው አሜሪካን ግቢ አካባቢ ቀዛን ገባለ አገባለሁ ጓደኛ የለም አልፈልግም ቀገባለሁ እዛው ቀማለሁ ኢንፎርም ይላባብሼ እንደ ጎበዝ ተማሪ ወደ ቤቴ ነው የምገባው አንተ ተምሬ መጣው ሌላ ነው ሌላ እኔ ተምሬ ሌላ እሺ እና ያልኩ ጓደኛዬ ነው ደውሎ እንዴት ነው ዛሬ ወደ ቤት አትመጣም እንዴ ሲለኝ እንዴ ምን አይነት ጥያቄ ነው ክላሲን ከጨረስኩ ወደ ቤቴ ነው የምሄደው ከዛ እንዴት አልመጣም ስለው አይ ወደዚህ እኮ ነው ያልኩ ወደ ሰሚት አለኝ እንዴ አው ሌላ ጊዜ ሴት ነው የምኖረው ምናም ስለው እሺ በቃ ብሎ ዘጋ ማለት እንዳላወኩኝ ለማወቅ ነው ከዛ ቴክስት አደረገልኝ ስትመጣ ደውልልኝ ሰፈር ብሎ ማለት ነው ይሄ እናት ያረፈች ቀን ነው በቃ እዛ ሰዓት ይሙ እኔ ክላስ አርፍጄ ገባው ከዛ ባጥረው ጥቼ 56 አለኝ በቃ እዛ ሰዓት በቃ አራራ የሚባለው ሰዓት አላ ቀጣልፎው የምትወጣው በነገራችን ላይ በጣም እየተማርኩ በሰራት እየተማርኩ ነው እንደዚህ ማረገው ማለት ማትስ አሪፍ ውጤት እያመጣው ማትስ ነው አው ትልቁ የሚባለው አሪፍ ውጤት እያመጣው ነው ባጥረው ሞጣ ፈተና ሳልቀበል ይገርም እና ተደውሎ ሲነገረኝ አፈርኩ በራሴ ወንድሜም ደወለ አለኝ ታላቁ ወንድም ባባቴ በኩል መንገረኝ እና በልጅነት እልህም ትያዘው አይነት አለ ዝም ብለም ተጣላለው እንደዚህ እና እንዴት ደወለልኝ እንደዛ መጣለው የሚጣለኝ ወንድሜ ለምን ደወለ በያሰክ እግዚአብሔር ያጽና ሲለኝ አየርልኝ እንደዚህ ደማ አይነገርም ካይወቀ እግዚአብሔር ያጽና ሲለኝ የምራመመኝ ደነገጥኩለ ምን ነው ምናም ስለ ኦኬ በቃሽ ምናም ብሎ ጆሮዬ ላይ እሱ ሶስተኛ ሰው ይደውላል እንዴት ነህ ምናን ይለኝና ይዘጉብኛል ስልኬ እንደዛ ተጣድፎ ያቀም በህይወቴ ስልኬን ዘጋሁት ዘውቁጭ አልኩ እሺ ከዛ አንድ በጣም ወዳጎታለኝ ድገ ይባላል ቴክስት አረገልኝ አሁንና ፈልጋለሁ መርካቶ አለ የት እንዳለ አቃለሁ ከመመጣና አለ ኦኬ በቃ ተባንኖብኝ ነው ማለት ነው ብዬ ተፈው ተጉምጥምጬ ምናን ኮልጌት ይዤንም ዞሮ ጥርሴን ፍቄ ምናን ንጽት ብዬ ጽድት ብዬ ኢቭን እንትን ነው ቦርሳ ይዤ ደብተር እንደዚህ ይዛለሁ ቤተሰብ ጋር ሲሄድ እና በቃ ደብተሬን ይዤ ምናን ሲሄድ በቃ እንግዲህ የሰው ልጅ ሲለኝ በቃ ፈረጋ አወቅኩት ወዲያ የሰው ልጅ ሲለኝ ኦኬ ሞታ ነው በቃ እና በህይወቴ ማልቀስ አልወድም ስለ ማልቀስ የኔ ስሜት አይገልጽልኝ እንደውም ፈገግ ስል ነው እኔ ስሜቴን መግለጽ የምችለው እና ማልቀስ አልቻልኩም እጄ እዛ ቦታው ላይ ለቅሶ ቤት ሆኜ እኔ ማልቀስ አልቻልኩም ከዛ ለብቼ ክፍል ገብታ ያው ታለቅሳለህ በር ዘግተህ እና እዛው የሞተሽ ቀን ከሰው ጋር መጣላ ጀመር ከዛው ነው ቀን በቃ ምንም ከራሴ ጋር መስማማት አቅቶኝ እናት አፈርት ብላ የሚለው ስድብ የለመድ ነው አይደል እንደ ቀልድ ትባላለህ ይሆናል እና ከዚህ ነው እንደዛ ሲለኝ ተነስቼ በፍሬም መታውለው ምናምን እና ሳላስበው ማላቆም ውስጥ ገባ ከመቅስፈት ማለት በዛች ሰከንድ ውስጥ በዛች ሰዓት ውስጥ እኔ ማላቆም ውስጥ ገባ እሺ ጓደኛ ጠላው የምር በቃ አልፈልግ ማለት ጀመርኩ ያው እዛ ሰሞን 40ውን ቀን እውነት ለመናገር ሰው ፈልግ ነበር በቃ አለን ሲሉኝ ኦኬ ሁሉ ሰው አለኝ ማለት ነው ከብታል ፈጣሪ ብዙ ሰው ሊሰጠኝ ነው ማለት ነው እሷን ወሰደብኝ ማለት ጀመርኩኝ እና አጉል ለምጃት ነበር ደሞ ሳታሳደገ እንደ አዲስ ለምደህ ደሞ ድጋሚ ቶሎ ሲወሰድብኝ ይከብዳል አያቴ ኬርለስ ነች ወጣው ገባው ምናን የለም እንደዚህ ጭቅጭቅ የለም እና እሷ ቁጥጥሯ ምናን ይህናትነቱን ኦቨር ማየት ጀመርኩኝ እና ወዲያው ደሞ ሳጣው በቃ አሁን በቃ ፈጣሪ ሰው ሊተካልኝ አስቦ ነው ብዬ 41ኛው እንዳልኩ ነው 41ኛው ወይ 42ኛው ቀን ላይ ሰው የለም
ሰው የለም ስለ ድንኳንም ይፈርሳል ምንም የለም የሚመጣም ሰው የለም ስለኔ የሚያገባው ሰው የለም የሚደውልም ሰው የለም ኦኬ እስከዚህ ጥግ ነበር ማለት ነው እኔ ቤተሰባይነት ስለዚህ እኔ እነሱን የጎደው መሰለኝና ወደ ሱሱ ከዛ ቀደም አጋጣሚ ብዬ ነበር ዱርዬና ሌባ ይለያየ ምን ማለት ነው እስኪ ንገሪ ዱርዬና ሌባ በጣም ልዩነት አለው ዱርዬ አለ የዱርዬ አይነትም አለው ሱም ይለያያል ደነስ ዱርዬ አለ ምርጥ ሐሳቢ ደሙ ዱርዬ አለ አሁን ለምሳሌ ማሻ 24 የሞተ ለኔ አሁን ጥሩ ስራ እየሰራ ነበር ካየው በጣም ተወርቶለት ነበር ለምን ምርጥ ዱርዬ ስለ ነበር ዱርዬ ነው ግን ምርጥ ዱርዬ ሌባ ጀስት በቃ ኪስ ሞለቅ ብቻ ማሻ 24 ማለት መገናኛ 24 አካባቢ ቅርብ ጊዜ ሞተልሽ ነው በጣም እናቶችን የሚረዳ ምናምን እና እኔ ሆኜ የነበረው የዋ ዱርዬ ነው በቃ ለኝና አውጣለሁ ኢንቨስት ዝም ብዬ ከማገኘው ብር በሙሉ አጠፋለሁ እዝናናለሁ ማታ ገባለሁ እና ጠጅ መጠጣት እና ተጀመረ ቀስ እያለ እሺ ጠጅ አረቄ እንኳን በቃ አንዴ ነው የሞከርኩት ከዛ በኋላ ነው ያሉት ኦኬ ጠጅ መጠጣት ጠጅ ደግሞ ይባላል አይደል ዝቅ ካልክ ዝቅ ብለህ ያስቀራል ቀና ካልክ ቀና ብለህ ትቀራለህ ትቦ ስር መገኘት ጀመርኩ ስለ የራሴ ጓደኞች ያገኙኛል እውነቴን ነው አብረውኝ የጠጡት ልጆች ሲወጡ እኔ ትቦ ስር ነኝ ወይ እንደ ስልክ እያወራሁ በዛው ድፍት ብዬ እቀራለሁ እንደዚህም ካልክ እንዲህ ብለህ ነው የምትቀራው ኦኬ እቺ ነገር አታዋጣኝ ብዬ ከሱ ደግሞ ለመሸሽ ስትል ደግሞ ሌላ ሱስ ደግሞ ትጀምራለህ አንዱን ለሱስ ለመተው ማለት ነው እንዴት ነው ከሰማ ወይን ጨዋታ እንትን የሲጋራ ሱስ ለመተው ብሎ ማስቲካ ጀመረና ማስቲካው ሱስ ሲሆንበት ሲጋራውን ድጋሚ ጀመረ ማስቲካ ላለማኝክ እና እንደዛው ነው በቃ ጫው ህይወቴ እንደዛም ሆነ ጀመረ ዛሬ የተጠቀምኩትን ሱስ ነገ ማተዋለሁ ለና ሌላ ሱስ ተጠቀማለሁ ያንን ለመርሳት ማለት ነው ኦኬ ከዛ ከፍ ያለ አፕዴት እየሆነ መጣ ሱስ ምናምን ጓደኞች በቃ ዩኒክ ለሌላ ሰው ከውጪ ሲታዩ ዩኒክ ግን ደግሞ እነሱ ቢያንስ ቤተሰብ አለ እየወቀስኳቸው ሳይሆን ጓደኛ ማለት ያንተን ባክግራውንድ አይቶ የራሱን ባክግራውንድ አይቶ ከዛ በኋላ ለማመጣጠን የሚሞክር ነው። ለምሳሌ እናት እንደሌለኝ አቃሉ አባት እንደሌለኝ አቃሉ አያቴ ምንም የላትም እና ካኔ ነበር ብዙ ነገር የሚጠበቀው አስበው መርካቶ ነኝ የዳ ልጅ ነኝ እነሱ ደግሞ ያብታም ልጅ ናቸው ግን ካኔ ነው የሚጠበቀው አብዛኛው ነገር ኦኬ ለምን እኔ ነኝ ሱሱን ይበልጥ የምወደው በጀመሪያ ጋባዥ ነበር ምናምን ከዛ በኋላ ነገሮች ወዳንተ እየተደረገጡ ነው ጋባዥ በወሩ ይጣፋል ጋባዥ የለም ከዛ በኋላ ጋር የምችልበትን ኢንካም ለማግኘት ራሴ ላይ ያለውን ነገር ማየት ጀመርኩኝ እና በተፈጥሮ እዛ ሰዓት በተለይ ልጅም ነን ወጣትም ነን ስፖርት ሰራ ነበር በደንብ ቦክስ ሰራ ነበር እና ሴት ልጅ አማራጭ ሆነች ብር ልቀበላት አይደለም ምን ጀመርኩ መሰለ በቃ እኔ ላይ ከተሳቡ ኦኬ እሺ ችግር የለውም አወራለሁ ከዛ ተቀጥራቸዋለሁ ምናምን በጣም አፍርበታለሁ ግን ስልክሽን ብዬ ተቀብያታለሁ አረቶ እግዚአብሔር እና ኢቨን ሁለቴ ሶስቴ ካንድ ሴት ምቀብሙስት በጊዜ ነበር በቃ ይቅርብ ይያለሁ አዋራኝ ተለኛለች እሺ በቃ እሺ እንገናኝ ከዛ ስጦታ አይቀርባቸው አላቅ እሱ ከላይ ነው በጣም እሺ እና ይመጣል ከዛ አንገት ብር ምናምን በቃ ይቅርታ አርግልሃለሁ ምናምን ብላ ተሰጠኛለች በደንብ አስተሳታለሁ ስመጥቀስ አልፈልግም ብዬ እሺ እና አንገት ብር ሰሰጠኝ ለንገት ብሩንም ስልኳንም ይሸጣል እሺ የሚያልፍ አይመስልም ነበር ይዛን ማለት በቃ ጭራሽ ነው ምላመደው መስሎኝ ነበር እሺ ከዛ አፕዴት ላደረገ ራሴን ደሞ ከፍ ያለ ቦታ ደሞ ማሰብ ጀመርኩ ከፍ ያለ ስልክ ለመውሰድ ማለት ከዛ ከሌባ በምን ተማርኩ መሰለ ሌብነት ያስጠላኝ ሰዓት ማለት ነው አያቴ እናቴ እንደቀን ድሮ በጣም እኔ ልጅ ሆኜ የገዛችላት እቺ ተከፋችዋ ስልክ እና እቺ ስልክ እኮ የእናቴ ማስታወሻ ነች እናንተ ላይ ነበር እና ስልክሽን ትቤት ገባለች አረ ምናና በቃ ይገዛላ ምና አረ ለኔ ምና ብላ በቃ የማይሆን ሙድስ ገብታ አየዋት ይሄ ነገር ምንድነው ምናን ይያልኩኝ በታን ነው ስልኩ የሚተካ ነው እና መርካቶ ወስደውባት እና የሆነ ሰዓት ላይ እኔ ሽንት ቤት ወጥቼ እኔ ጎርጉር ያወጣለሁ ምናን ብዬ ገብቼ ትቢተኛ ነኝ አልሰማትም እና ገብቼ በእንጨትናን እየሞከርኩኝ የለምን ተመልሼ ስመጣ ያለቀሰች ምን ነው ትይኝ ነገር ከዛ ነገረችኝ ሌባ እኮ ወስዶብኝ ነው እንዴት እንደጠፋ አላቅም ከክስ ያለች ጠየው ይሁን ሌባ ወስዶት ይሁን እኔ እንጃ የወሰደው ግን የተረገመ ይሆናልች ለነገጥኩኝ አንተ በዛ ጊዜ እንደዛ ታደርግ ነበር በደንብ እና አታቀብኝም እሷ እሺ እና በጣም አሳቢ ነኝ ደሞ ሰርቄ ይዤ መጥቼ ለውናት የሆነ ነገር አርግ ዳያቴ
ነገር አድርጌ ደሞጣ አሳቢ ድርጌላ ለዛ ነው ድርጌና ሌባ ይለ ያለ እሺ ታዛቀ የምር ደነቀጥኩኝ በጣም ተሳቀኩኝ ኦኬ እና እዛ ሰዓት ቀዳም ይደፈልግ ነበር በጣም እና ሽንቁሩ ሚካኤል ሊዳልኩኝ ኦኬ ታዛ ሽንቁሩ ሚካኤል ለመሄድ ያሰብኩኝ ፍቅረኛ ያስኩኝ ድንገት እሺ ድንገት ነው ያስኩት ማለት አላስብም ጭራሽ እኔ ፍቅረኛ ይዛለሁ ብዬ ጭራሽ በፍጹም ማለት የእውነት ነበር ግን ይሄ ወይስ እንደዚህ ስልኳን ይዛኔ ስልኳን ለመብላት ሳይሆን ልጅቷን ብዙ ሰው ይፈልጋታል ሰፈር ውስጥ አያለው ሰማለው ስለሷ ሲወራ ምናምን ኦኬ እቺ ማነኝ ነው የምትለው እቺ ልጅ ማን እላለሁ ከዛ እኔ ጣላቻ ማደር ጀመረ እሷ ላይ ጣላታለሁ ከዛ ማህበር እንደዚህ ዝም ብዬ ቀጥመቼኝ ሳይት ማለት ያው መልከኛም ነች እና በቃ እኔ ላይ ደግሞ እየተቀራረጸች ነው የሚመስለኝ ስትስቅ ምናምን እንዲ ምን አርግ ነው የምትለኝ ከዛ ማህበር የማርያም ማህበር ተቀላቀልኩ እሺ የዛ ሰዓት መጀመሪያም ነበር ማህበሩ ቀናቴ ይያለችን በህይወት እና የዛ ሰዓት አያት ነበር ልጅቷን በደንብ ግን በቃ ትመቸኝ ባላያት ደስ ይለኛል እና እንደጋጣሚ አማኔል እንሰለፍ ተብሎ አማኔል ያደኩት ቤተክርስቲያን ማለት እና እንሰለፍ ተብሎ ሄደን ሰደብኳት ቤተክርስቲያን እየተዘመረ ነው እንዴ እና ስለ እዚህ ላይ ለመጥራት የማይሆን ቃላት አሉ እንኳን ቤተክርስቲያን ቀርቶ ምንም እንዳይማጣራቸው ቃላቶች ነው የጠራሁት ስታለቅስ አደነገጥኩኝ እንዴ ይሄን ያህል ክፉ ነገር ተናግሬ ያለው እንዴ ከዛ ማታ ላይ ገብቼ አወራኋት በቃ ሰደውኝ የማርኮ በጣም ይቅርታ ማለት ጓደኛዋ ደግሞ በአጋጣሚ እሷ ጓደኛ ፍቅረኛ ነበረች ማለት ይሄ ልጅነት አላል እና ሷም ሰማለው ከሌላ ሰው ጋር ግንኙነት እንዳላት እና የራሴን ነገር ስለማቀው ብዙ ሰው ላለው ይሄን ነገር የራሴን ነገር የሚያክሰው ሌላ ሴት እንደዚህ ያረገች ብሎ አይናደድም እና አልናደድም ምንም አይመስለኝም ሰማለው ዝም ነው ማለት ከዛ ከጓደኛዬ ጋር አስታርቃለች ተጣልቼ ነበር ኦኬ ሲስተም ውስጥ ያጣይ ነው ከዛ አያቴ በቃ አንተ ልጅ ስራ ጀመረ አዋዋለ ምንም ደስ አላለኝ ማለት ድግ ብዬ በቃ ስራ ምናምን ብዬ ጂፕሰን ስራ ጀመርኩ። እሺ ጂፕሰን ቻክ ማለት ነው። እና እሱን እየሰራው ማታ ማታ ደናቴ ዳቦ ምናምን ይዤ ስመጣ እሷን አገኛታለሁ እሷን ሳገኛት ለእሷን ብዬ ነው የምሄደው። እሺ እና ለካ ሳላስበው ፍቅር ውስጥ እየገባሁ ነው ቀስ እያልኩ። እንደዛም ተጠላት የነበረችዋለች። ቀስ እያልኩ ለካ ሲስተም ውስጥ እየገባሁ ነው ሳላስበው። እና በቃ ስገባ ወሬ ሁሉ ስለሷም ሆን ጀመረ። አያቴም እያወቀች መጣች። ኦኬ አያቴም ጋር ሄደሽ ማውራት እሺ አውራታለሁ አያቴን ምንም ነገር አውራታለሁ ስለሱሱም ሳይቀር ስለምንም ነው ማውራት ስላሳለፍኳቸው ነገሮች ማለት ከዛ ቀስ እያልኩ ለካ ነው እያያዝኩ ነው እየገባው ነው ግን እዛ ውስጥም ገብቼ ሴት ማውራቴን አላቆምኩም እሺ አላሽም ከዛ ማለት አብረን እንደምንሆን አላሰብኩም እና በቃ ለይ ጣላታለሁ ያልኩኝ እና በቃ በሷ ዙሪያው ላይ በጣም ብዙ ሴቶች አወራለሁ ምንም አይመስለኝም እሷም ታውራ ምናምን እላለሁ ሰው ሲነግረኝ ምናምን ከዛ ቀስ እያለካ ፍቅር ውስጥ እየገባን እሷ ተማሪ ነች እዛ ሰዓት እኔ አልማርም እሺ እና በጣም ተመክረኛለች እና እናት ካየኸው እንደው ማውን ፖስት ስታረግ እምትተካሴት ብዬ ሜንሽን አድርጋታል ተተካለች እናት ኦኬ አትተካም እውነት ነው ራሷ አትተካ ግን እሷን የምትሆን ሴት ትተካላለች አሁን ማብራችሁ ናችሁ እሺ እና ወራበታለች እሺ ከተ እና እናት አትተካም እኔ አያሳምነኝ ማለት ሙሉ ለሙሉ አትተካም ግን ፈጣሪ ያለ ምክንያት አይወስዳትም ያቋል የሚጎልብን ፈጣሪ እኮ በጣም ሩሩ ያንተን የሆነ ነገር ሲወስድብህ ያቋል ስሜትን የምትጎደውን ጉዳት በደንብ ያቋል እና ሙሉ ለሙሉ አይደለም የሚወስድብ የሆነ ነገር ይሰጣል ከጎን ግን ያንን ነገር አንተ ነህ ይዘው የምትመጣው እንጂ እንዴት ነው አሳ ማጥመጃው ምናምን የሚባል ጨዋታ አለ ግን አሳውን ይፈጥርልሃል ፈጣሪ ማጥመጃውንም አይሰጥህ አያገባው በቃ አሳውን ይፈጥርልሃል መያዝ አለመያዝ ያንተ ፋንታ እንጂ ለማንም አይከለክልህ እና ከሷ ጋር ሞኝ ከዛ ፍቅር ውስጥም ጋባን አብረን ሆነንም እኔ አይኔም ቢያለኝ በቃ እኔ ስለ ሴት ሌላ ቦታ ሴት ፈልጌ እኮ አይደለም በቃ ይሄ ልምድ ይሁን ባህር አይደለ እሷም ታቀብኛለች የሆነ ሰዓት ለና በጣም ብልጥ ሴት ነች ባላወቀንም ተውን እና ይሁን በጨዋታ ማለት ነው የምታነሳው አንተኮ እናንተልና ተሰቃለች እቺ ሳቀመም አላት ለምን አቋለው እኔ ሰሰቀመመኝ ነው ማሳየው እንጂ የምር ከልቤ አልሰቀም ኦኬ እቺ ነገር ይያልኩ በቃ መተው ወደ ኋላ ማለት ጀመርኩ ምናምን ከዛ በኋላ ይሁን ይያልኩ በቃ አስጠለኛ ያ ነገር የለም እና በሱሱ እንትን እጇ ላይ ሲጋራ አሽታ ትምርት ቤት ሆነ ጓደኞቼ ከዛ በኋላ ባይነግሩኝ ይገላት ነበር የምር ስለማቀው ነገሩን ማለት እጇን ሙሉ ሲጋራ አሽታበት መጣችና ኢየሱስ ካላቆም ከኔም ይጀምራል አለች አረባክሽና ይሄ የሁሉም ጨዋታ ነው
ጀምሪያ እኔ ደሞ ኬርለስ ነኝ እንደ ቀልድ ነው በቃ ጀምሪያ ምናን ነገር ይያልኳት ይዛኔ እንዴት እንደተሸወርኩ አላቅም ጓደኛዋ አሩቅ ነች እንዴ እንዴ አንቺ እጅሽ ምን እንደሚሸተው ብላ ከትነት መጣ ጃናጀ ተተቸ ተነጋግረው ነው አ ከትነት መጣኩ እጅሽ አንቺ ልጅ እጅሽ ምን እንደሚሸተው ነው አስተላት አልጠረጠርኩም በቃ በዛ ቅስፈት ጆን ብቻ ማስተት ነው ታይ አሸተትኩ በቃ ዲን ማንሳት አልፈልግም የሆነ መንገድ ያከላንስች በቃሽ ማጨት ነው ፈልግ አዎ አለች ነይ ይያት ይርክ እሺ ይሄ ቁጭ ብለሽ ከኔ ጋር ታጨሻለሽ እንደውም አልኳት እሺ ከዛ መደባበቅ ጀመርኩ አልዋሽም ለረጅም ጊዜ መደባበቅ ነው እንጂ አልተውኩት ኦኬ ከሷ ጋር መደበቅ አዎ በሷ ፊት ግን አይደለም ማለት እንኳን እሱን ጓደኞቼ እኔ ባላጨስ እንኳን ዙሬ ላይ ያሉት ሰዎች አጠሰው እዛ ቦታ እሷን እሷ ጋር ይጃቻለ ይደም ስለማይሽት ሳይን ልኝ ነው ደስ አይለኝ ማለት እና በቃ የሆነ ሰዓት ላይ ደግሞ ጋንጃ አይተውም ቶሎ አይተውም አልዋሽም አይተውም በቃ አይተውም ስለ በተለይ ያሳለፍካቸው የመጥፎ ጠባሳ ያስቀመጡብ ነገሮች ካሉ አይተውም በቃ ይመጣል ሱሰኛ ያገግማል እንጂ አይደንም ይባላል አደን ማለት ትደናል ላይ መዳን እድላለው በደንብ ግን ይመጣል እየቆየ አሁን በስድስት ወር ይመጣል ከዛ በአንድ አመት ደግሞ ተመልሶ ይመጣል የጋንጃው ማለት እና ያቺን አጋጣሚ ደግሞ ፈጣሪ እሷ ጋር ያጋጥመኛል አይኔ እንደዚህ ቀልቶ ምናን እንደዚህ ብዬ ምናን አገኛታለሁ እሺ ታቃለች ከዛ አንተ በቃ ሰው ሲያጨስ አጠገባቸው አትቀመጥ ሽታውም እኮ እንደዚህ ያረጋል ትለኛለች እሺ እሸመጥጣለሁ አው እነዛ ናቸው እና እነዛ ናቸው እና ጓደኞቼ ሲደውሉ እናት አንተ ምናን አጠገብ ያጨሳችሁብኝ ምናን ብዬ ዘጋዋለሁ በሷ ፊት እና ለካሷ ታምነኛለች ግን በቃ የሆነ እንዴት ነው መናገሩን አትፈልጉ ስለምታቀው መመን ይለ እና እናት ነች ካልኩ የምር አጨብጭ መሪያዛስ ሰን ተቀበለ በነበርክበት ጊዜ ማትረሳቸው ያሳለፍኩባቸው አጋጣሚዎች ካሉ እሱ ንጋ ትንሽ እንጫወትና ከዛ በኋላ ስትወጣ ደግሞ የነበረውን ጆኒ ይደምናውራለሁ ሳሎጣ ቅርብ ጊዜ ነው ሱስ የተውኩት አልዋሽ እሺ እና አሁን እኔ ሙሉ ለሙሉ አገግም ያለው ብዬ አፌን ሙሉ ሲመናገር አልችልም ምክንያቱም ገና ነኝ ገና እንደዚህ ስትል ነው ይመስለኛል የሚፈታተነው መጥቶ አይተቻለሁ እና ስትል ይመጣ ይፈታተናል እና እኔ አሁን ሰው ሲጠይቀኝ አይ ገና ነኝ እስቲ ከእግዚአብሔር ጋር ነው ማለት እና ሱሰኝነቴን በጣም የጠለውበት ቀን ከጓደኛዬ ብቻ ሳይሆን እንድም ያብራ እሱ ነው በቃ የሆነ ህይወቴን ግልብጥ አድርጎ ይቀየራት ሰው እንዴት ነው ይሄን ሱስህን ካልተውክ አትለወጥም ነው አይደል የሚባለው እሱ ደግሞ ከነሱ ሲል ይለውጠኝ ነው ዘኝ ሄደው አብሮኝ ገብቶ ዲፕ ገብቶበት ውስጥ ድረስ አብሮኝ አንተ ጋር ያን ነገር ይሆነው እና እንትን ነው ስለ አላማዬ ነው የሚያወራኝ ስለ ሱስ አያገባው እና ከኔ እየተቀበለ አብሮኝ እንትን ማለት ጀመረ እና እሱ የሆነ ስራ አምጥቶ ዲጂታል ማርኬቲንግ እንሰራለን አብረን የሱ ነው ሙያው እኔ ደግሞ ካሜራ አንድ ላይ አርገ ነው እኔ ካሜራ ሰራ ያገዘኛል እንደዚህ ነው እንሰራው እስካሁንም አብረን ነው እንሰራው እሺ እና የሆነ ቀረጻ ይዞኝ ሄደ ዲቫ ይባላልና ይዞኝ ሄዶ የጌጣጌጥ መሸጫ ነው እዛ ለቀርጽ ከኪሴ እንትን ነው የሆነ አይ ቲንክ ኬብል ነገር ነው የፈለኩት ሳውጣ ወደቀ እና እሱ አለ ኦኬ ጋንጆሪ ደግሞ አይደለም ሲጋራ ነው ወደቀውና አለና ምናል አስተጠኝ ባሰ እኔ በቃ ባላወቀ ነበር ላነሰ የፈለኩት ሲል ሁሉም ዞሮ እሱን ነው የሚያዩት አፈርኩ በጣም ነው ያፈርኩት አፈርኩ ስለሽም ቅቅ በቃ እንዴ ይሄን ያህል እንደዚህ ያወርደኛል እንዴ እና ለኔ ነበራቸው ግምት ወዲያው ነው የወረደው ሰዎች ስራ ሲሰራ ቅልጥፍና እና ይተውታል ተጫዋች ነኝ ቶሎ ነው ምግባባው እና ይሄ ልጅ በጣም ጎበዝ ነው እናን እየተባልኩ የነበረው ልጅ ባንድ ወረድኩኝ እነሱ ጋር ኢቨን ኮንተንት ክሬት አረግልናል ይያሉኝ ነበር ስክሪፕት ተጽፋለሁ ይያሉ እና ኮንተንት ክሬት አረግልናልሽ እና ይያሉኝ የነበሩት ሰዎች ሙሉ ለሙሉ ስለኔ ያላቸው አስተሳሰብ ተቀየረ ስለኔ ብቻ ሳይሆን አብሮኝ ስላለው ጓደኛዬ ስለሱ ብቻ ሳይሆን ተዋናይ ብለን ስለወሰድናት ልጅ እሷ ምንም አታውቅም ግን አብራን ስለነበረች ብቻ በርግጠኝነት እነሱ ጭንቅላት ውስጥ ወርዳለች ኦኬ እኔ ሱሰኝነት ሁሉ ነገር ያመጣል ማለት ጀመርኩኝ ይላል ከዛ መደባበቅ ጀመርኩ ቀስ ይያልኩኝ መደባበቅ ደግሞ ያበሰባል በደንብ ያበሰዋል ለምን በኋላ ሐላል ስለማትጠቀመው አሁን ሶስት ታጨሳለህ ገብቷል አሁን እኔ አስፓልት ላይ ማጨስ ስለማልፈልግ ቂያስ ውስጥ ገብቼ ሶስት ታጨሳለህ በኋላ ላለ ማጨስ ስለማላጨስ ገና ለገና ማለት ከዛ ደግሞ ማታ ቤት ልገባ ነው ኦኬ
የሆነ ወንዝ ስር እናንተ ተደበቀና ስድስት መንገሳ አንድ ላይ መጥጥ ብለው ራስህን አሙ እናንተ ገባል። ከዛ ማሰበው ነኝ በቃ ይሄን ነገር አንድ ላይ አርግዮ ተከታታይ በኋላ በቃ ይመጣ እና ብዙ ስታጨስ ብዙ ደም ያምራል ልጋን። ከዛ በኋላ እንዴት ነው መጥጥ አንድ ቀን አንድ ካሰከረ ነጋ አንድ ያሰከረ ሁለት ይሆናል። ከዛ ከነጎዳ 3 ይሆናል 4 ይሆናል። ብዙ ሰው ካዩ አንተ ስፖንጅ ነው ይባላል። በጣም ረጅም ልምድ ያለሰ ቁጭ ብሎ አብሮክ 30 ጃምብ ይጣጣ አንተ አንድ ሳጣጣ ምንም ባለው። ከዛ ደገፍ አርጎ ከሄደ ያመረ እኔ ስለ ብዙ ሰው አጋጥሚ ኢቭን ካሴቶች ነን ትልልቅ ሴቶች እሺ 30 ጃምብ ጣጣታ አንተ ነው የምትስቀው እንደ ሴት አለ ካካካካ የምትለው አንተ እሷ ኮስተር ብላ የምታይ አይነት ወንድም ሴትም አሉ ብዙ። ከዛ ቀስ ይያለ ለካ እንትን ይያለ እኔን የሚያረከኝ ስሜት የሚሰጠኝ የነበረው ነገር እየጠፋ መጣ። ከዛ ብዙ ድም ማረክ ተጀምራል። ከዛ ምን ጀመርኩ መሰለ አዲስ ነገር ፈለሰፍኩ። እሺ ማር ሲበዛ እንትን ልብ ይነካል አይደል? እና ማሩን እየቀባሁት ተጠቀምስ ማለት ጀመርኩ። ጋንጃውን እንሰራውና እሺ ማር ቀባዋለሁ ከሰውት መሰለ እንትን እንዴት ነው ሲጋራ አለ አይደል ወረቀቱ ማር ላይ አንከባለለውና ኦኬ ከዛ ከላይ ደግሞ ድጋሚ እንትን ተፈተነበትና ሆነ እሱን መጥቶ ጀመርኩ። እሺ ለካሱ ደግሞ ጭንቅላትን እንትማ በነገራችን ላይ ጋንጃ የሚጠቀም ሰው በደንብ ያቀዋል ዙሪያ ላይ ቢያንስ 5 ሰው ኮንክ 3 ያብዳል ያሳብዳል አይደል ግን ያብዳል እንዴት መሰለ ባስተሳሰብ ይዞ ይሄዳል። አሁን ለምሳሌ አንድ ጓደኛችን ነበር ፕሮቴስታንት ነው በጣም አማኝ ነው በጣም እና እኛን እንደ ከኛ ጋር ቸርች ቤተክርስቲያን ይገባል እኛ ደግሞ ከሱ ጋር ቸርች እንገባለን። እሺ እኔ መቸኛ ደግሞ እንዲ መስጊድ ምናምን መሄድ ምናምን በጣም ነው ሙድ። እሺ እና እዚህ ምገባለው አብሬ ፋብዬ ወጣለው ፋብዬ ስለ በቃ የሆነ ሰመንፈስ ይታደሳል። ከዛ ኡፍ ዛሬ እኮ እንደዚህ ነገር ደግሞ መስጊድ ላይ ከሌላ ከሙስሊም ጓደኛ ጋር ችግር የለብኝም እንደዚህ እና ከሱ ጋር አንድ አጋጣሚ እኔ አይደለሁም ኢትዮጵያዊነት መቻቻል አንተ ጋር ያለ እሺ ለአንድ ምንም የማያውቁ ጓደኞች ያስኩኝ ቶም ስጋባ ቶም አካዳሚ ተመረቀ ነውና ኦኬ ምንም የማያውቁ ስለ ያቃሉ ግን እኔ ዲፕ እንደዚህ አልገባም የቤት ልጅ ናቸው እና ጥሩ ቃርጌ ሰጣቸው ማለት ብዙ። ከዛ የፕሮቴስታንቱን ጓደኛችንን ይዘውት ሩም ይዘው ገቡ። በቃ ብርቅ ነው ለነሱ ለኔ ምንም አይደለም። በንጋታው ቪዲዮን ሳሳዩኝ በጣም ደነገጥኩ። እነተም እንደዚህ አይነት ነገር ሱስ በይዛው በሄድ ከመ አሁን ሱሰኛ ሆኖኩ በጣም ሚሊዮነር አብታሞች እና ያለ ከልጅነት ጀምሮ ተጠቅመው እስካሁን ሳይተውቱ ነው። እና አሁን ላይ ነው የተረዳሁት ነገር ሱስ ይሁን ያሰብከውን ያቀርከውን ነገር ይዘው በሄዳል ወይ ደግሞ ይዘው ይሄዳል ወደዛ ወደ መንገዱ ማለት ነው። በተለይ ጋንጃ ሱስ ያለበት ሰው ካዩዋን ዘፋኞችና በሱ ነው የሚባለው የሚወራው እርግጠኛ መሆን አይቻልም ግን የጠበብ ሰው ስትሆን ምናምን ያሰብከውን ነገር ይዞልህ ይሄዳል ወይ ደግሞ ይዘው በሄዳል ከሁለት አንዱ ነው የሚሰጠ ወይ ያሳብዳል ወይ ይጠቅማል እንደማንኛውም ነገር ማለት ነው። እንዴ ነው ለምሳሌ ጸበል ያድናል በጣም ያድናል አምንበታለሁ። ብርድ ያለበት ሰው ደግሞ ብርድ መታኝ ጸበል ተጠምቀ ይላል። ኦኬ አሳመሞት አይደለም ግን ብርድ አስነጥቶታል ያ አጋጣሚው ማለት እና ሱስም እንደዛ ነው ዳኒ። ከዛ ይዞት ምን ጀመረ ይዞ ልጁ ፕሮቴስታንት ነው ያልኩ ልጅ በጣም አማኝ ነው እና በኖርማል ይሰብካል ስለ ያወራናል እንደዚህ ክርስቶስ እንደዚህ ዲፕ ደግሞ አብዛኛው ፕሮቴስታንት ሰው ሲሆን ዲፕ ይገባበታል እምነት ውስጥ እና እንደዚህ ነው ይለን ነበር። ቪዲዮውን በነጋታው ሲያሳዩኝ አዳርም ሙሉ በቃ የፈጣሪን ስም እየጠራ እናንተ ናችሁ ወደ ሲኦል የምትወስዱኝ እያለ ሁሉንም በቃ ሁሉ እና እንደዚህ ተይዞጁ ለለው ላይ ተኝተው ካጨሰ በኋላ ማለት እንደዚህ ይዘውት እሺ ቪዲዮውን ያሳዩኝ አምጥተው በቁም ነገር ይሄው ልጁ ምን እንደሆነ እና ከዛ ብሎክ አረገ ሁላችንም እናንተ ወደ ሲኦል ልትወስዱኝ ነው ለክ አጭሶም ልጁ በዛ ጡዘትም ውስጥ ሆኖ የሚያወራው ነገር ያን አንተ እንትን ዲፕሊ ስለገባበት ሃይማኖት ውስጥ የሲኦልን ሰዓት ይፈራዋል ምናም ገብቷል ለምን ይወራል ይሰማል። አሁን እኔ ኦርቶዶክስ ነኝ ግን ቸርች ስገባ እነት ለመናገር ከልብ ያልሰማ ጣልቸው እኮ አይደለም ለሌለ ያለው ነገር ሱስ ምናም ሲኖርብ አትሰማው እዛ ደግሞ እሱ በቃ ዲፕ ነው የሚሰማው እና እኛ ጋር መጥቶ ያን ነበር የሚያራምደው ያን ሲጠቀም ደግሞ የሲኦል ሰዓት እያለ የጮኸ ቪዲዮ ቀረጹት ይዘውት እንደዚህ ማለት ነው። ከዛ እናንተ ሰይጣን ይዛችሁብኝ የመጣችሁት አለቀቀው ሁለት ቀን አንድ ቀን አለቀቀው እሺ ሰይጣን ነው ይዛችሁብኝ የመጣችሁት አጠገቤ እንዳደርሱ አይናችሁ ላፈር ብሎ ጠፋ። ከዛ በኋላ ግን የታቆመ አልቀጠለበትም ምንም ግንኙነት። ሌላ ልምድ ደግሞ አንድ ልንገር ካላሰራችሁ አንድ ጓደኛችን አለ ከረዩ የሚባለው ሰፈር ታቋል ያው ማያቆሰል ከረዩ አካባቢ ነውና
ፍንዳታ ነበር ፍንዳታ ስለ በእኛ አድሜ ከማይጠበቅ አይነት ትልቅ ሰው ጠርቶ በጠረባ ይጥላል አጭር ነው በጣም እና እና ምናምን ብሎት ይጠራውና በጠረባው ጥሎ ያፈርጣል እዲሱ ብሎ አ ዝም ብሎ በቃ ካልተመጭ በእኛ አድሜ ነው አስባ ሰውነት ከኔ ያንሳል ፊዚካል ከኔ ያንሳል ግን ይፈራዋል እሺ እንድር ይባላል አትብተኛ ትይተኛ እሺ እና ያየ ነው ወሬ መቀባጠር ጀመረ ምናምን እና እንትን ነበር እሱ ፍልስፍና መጻፎችም ያነባል እና እየሰራ የነበረው ግፍ ነው እነት ለመናገር ይሄ ሰው ዝም ብሎ መምታት ሰው ሞጋት ምናምን ግፍ ነው አይደል አይለቅ ያም ግፍ ነው መሰለኝ እንትን ይያለው መጣ እየወሰደው መጣ ያየ ነው እና አጣውን ለምሳሌ እንደዚህ አጠገባችን ቁጭ ብሎ አንገቱ ተወጣጥሮ መጥቶ ምናምን ምን ሆነ ነው ስንለው ድመት አንገቴ ላይ ጠምጥም ይላል ማለት እንዴት ስለው የሰው ልጅ ከመታወራ ይለኛል እያለቀሰ ነው የሚያወራው ብዙ ጊዜ ነው የሰው ልጅ ከመማወራ ድመት ባወራሻለኛል ብዬኮ አንገቴ ላይ ተጠመጠማት አወራችኝ እና ሞከሩት ይላል ኮስተር ብሎ ይሄ ልጅ እየጣሰ ነው እየሄደ ነው እንዴ ጥሎን ማለት ጀመርኩኝ አካውንትም ቀስ እያለ እየሄደ ጋንጃው ነው እንደዚህ ያደረገ ጋንጃና ማስቲሽ በጣም ይጣቀማል እኔ እሱን ሞከረው ማለት ግን ስሜቱን ግን አቋዋለሁ የቤንዚን የማስቲሽን እንዴት መሰለ ከቤት የዛሬ 4 አመት 3 አመት አካባቢ ወጣው ተነስቼ በቃ በድግ ብዬ ነጣሁት በትንሽ ነገር ተጣለች በቃ ወጣው ቤት ተከራይቼ መኖር ጀመርኩኝ መጀመሪያ የጓደኛዬ ቤት ነው የሄድኩት ከነሱ ጋር አመት አካባቢ ኖርኩኝ ከዛ ተከራይቼ ወጣው እና አይቻለሁ ማለት ውጪ ላይ ስታድር ያ ነገር ምን እንደሚያደርገው አቋዋለሁ እና አሁን ለኔ ማስቲሽ አልቀማም ከጻናት አሁን ብዙ ሰው ካየው የጸደቀ ይመስለውና ከጃቸው ላይ ይቀማል 10 ብር ለመስጠት ያ 10 ብር ለነሱ አንድ ዳቦ ነው የሚገዛው ከዛ ይረሱ ካላንተ ለምን ያ ማስቲሽ ነው በቃ የሚያዛልቃቸው ብርዱን የሚያዛልቃቸው ህመሙን የሚያስረሳቸው ራቡን የሚያስረሳቸው እሱ ነው ያንተ 10 ብር አያስረሳቸው እና ብዙ ጊዜ ያለውን ፒያሳ ጋር አሉ በጣም ብዙ ልጆች ትልቅ ሰው ነው ማለት ከሱ አጠብቀው ማለት ቢያንስ ቆም ብሎ ማሰብ ነበረበት መጥቶ በጥፊ ምናን ይሄን ነገር ጣል ምናን ብሎ ተቀብሎ ይረውራል ከዛ 10 ብር ይሰጣቸው አይቀበል ነገር አይጠቅማቸውም ማለት እንዲወጡ ያደርጋቸው ነው ይያልከኛለው አዎ ጥራ እሱ መመታት 10 ብር አይደለም እንዲወጡ የሚያደርጋቸው አዎ ምን 100 ብር 200 ብር 1000 ብር ብሰጠው ለሱ ከዛ ማስቲሽ አይበልጥ ለምን አታዛልቀው አንተ እና እኔ አሁን ካላማ ጋር አሁን እሱ ነው አለማይ ማለት ረርቶ መቶ በጣም ያስጠላል ስለማቀው ስሜቱ ያቺ 40 ቀን ያቺ 40 ቀን አስተምረኛለች ማለት ሁሉም ነካክቶ ተወኝ ሰው ደግሞ ነካክቶ ሲተውህ ኦቨር ተስፋ ታረግና በሰው ላይ የራስን አቅም ታጣዋል እና ልጆች ላይ በደንብ አይቻለሁ በተለይ አሁን ማስቲሽ መንገድ ላይ የሚሰቡት ላይ ምናን በጣም ለነሱ ትንሽ ተስፋ ነው 10 ሺህ ብር 20 ሺህ ብር 100 ሺህ ብር ብሰጣቸው ህይወታቸው አይቀየርም በፍጹም ገብቷል ክትትል ይፈልጋሉ ያንን ነገር በቃ ቢያንስ አሁን ሌላው ቢቀር ዳይሰሩልኝ ይችላሉ ዛሬ ዲስትሮ ብታረጋው ጥሎት ነው ወይ ሸጣው ያ ነገር ሰውን ያናደውና እንዴት አባቱን ይረድቸው እንደዚህ ያረጋል ነው ማለት እሱ ያን ሁሉ ጊዜ ብቻውን ስትራግል ያረጋ የመጣው ላይፍ አንተ በአንድ ቀን መተልቀየሯት ምክንያቱም ፈጣሪ ራሱ መቀየር እየቻለ አይደል ዝም ያለበት የሆነ ምክንያት አለ ስለዚህ አንተ ከመሬት ተነስተ መተና ላይፍ ተቀይሯል ብላት ወስዶ ምንም ትልና ጊዜ ይፈልጋሉ ያንን ነገር የሚተካላቸው ነገር ይፈልጋሉ ልክ እንዳልኩ የማስቲካ ሲጋራ ለማቆም ማስቲካ ጀምሮ ማስቲካው ሱስ ሲሆንበት እንደዛ ነው ጨዋታው እና ማስቲሽ ሲቀማው በጣም ነው የምናደደው እና ያልኩ ጓደኛዬ ማስቲሽ ይዞ ሲመጣ ምናን በፊት መንፈራው ልጅ እየነጠቅን መጣል ጀመረን እና ነጥቀን ስንጥል ያለክሳል ይፈርጣን መሬት ላይ ምናን እንዴ በተሰብ አለው ጸበል አስገብተው ታይተናል ምን ሆነ ነው ቀይ ማለት ቁጭ ብለስ ታዋራኛልኩት ከዛ ስለ ፕሮግራም ማስብ ያለው እያልኩ ነበር መስቀል እና ቁጭ ብዬ እስቲ ዛሬ ካብታም ከሞቲቬሽናል ስፒከር ከመማር ዛሬ ላይ እስቲ ከራሴ ዙሬ ላይ ካለው እዛው ሰዓት ውስጥ ካለው ሰው እስቲ ልጠይቀው ብዬ ቁጭ አድርገው ናቲ እንደዚህ ለምን ተሆናለህ ምናምን ነገር ስለው ዝም ብሎ ይሰማኛል ማለት ከዛ አንድ ጓደኛ አለው እንደራሱ እንደዚህ እንትን ብሎ ትንሽ አይምሮናቶ ወደ የተመለሰ ልጅ አለ ራሱን መጠበቅ የጀመረ ምናምን እስቲ ከሱ ተማር ምናምን ነገር ስንለው ማለት ነው እስቲ አስብ ምናምን በንዴት ነው የምናገረው አየኝና ሐሳብኮ ሊታሰብኮ ሳይታሰብኮ ሊታሰብኮ አይችልምኮ አለ ወጣልኝ እዛሳት አልመክረም በቃ እንተና ማለት በእኔ ቤት ለመክረው ነው ከዛ እኔ የጠበቅኩት ዳይሬክት እንድማር ነበር በቃ የሆነ ነገር ሲለኝ ያ ነገር እንደዚህ ከጎደለ ስለዚህ ከዚህም የባሰ አለ ከኔም የባሰ እንልል ነው እኔ የፈለኩት ግን ፈጣሪ ሲያስተምረ እንዲፈለፍታ ያስተምረ አዙሮንም ያስተምረ አይደል ከዛ
ሐሳብ እኮ ሳይታሰብኩ ምናን ብሎ ቀላቅሎ አወራልኝ ተናደድኩኝ በጣም ከዛ ጥዩ ይልኩኝ አንተ መቼም ይሄ ምናን ብየው ብቻ ጥዩ ሰይድ ጃፒ አለኝ ጃፒ ነው የሚለኝ የሰፈር ልጅ ጃፒ ወይ ብዬ ስዞር ዛሬ እኮ ባል ነበር የባል ቀን ነው ፋሲካ ባል ነው ዛሬ እኮ ጎረቤቶቼ ጋር ከረዩ ነው ሰፈሩ ብያለሁ መሳለሚያ ሄጄ ጎረቤቶቼ ጋር ዶሮ ገንጥዬ ከዛ አትክልት ተሰጡኝና በልቼ መጣሁ ብሎኝ ወጣ አላወራኝ ከዛ በኋላ እሺ ምንድነው ያሳብደኝ ነው እንዴ ምናም ብዬ በቃ ተናደድኩ ይሌለ ድጋሚ አላወራህም እንዳላይህ ምናም ብዬ ነው የሄድኩት እሺ ከዛ ትንሽ ቁጭ ብዬ ኢየሱስ ገዳም የሚባል ቸርች አለና ጦጂ ማታዛ ነው የሚሄደው እሺ ጦጂ ስለ በቃ ራሴን አላቅም ግን እሄዳለሁ ተነስቼ ብቻዬን መሆን ስለምፈልግ ማለት እና ሰው ጓደኞቼ ይሉኛል ለኒዳ ምናን ስላቸው አንተ ጦዘል ገባ አታፍርም አረኛን ገባ ምናም ብሎኝ ይመለሳል ቆይ ፈጣሪ ነኝ ነው እንጂ የሚፈልገው አንድ ሰው ከጸደቀ በኋላ ቤተክርስቲያን መቀመጥ ምን ያደርጋል ጸርቋል እኮ በቃ ፈጣሪ ወዶታል ለምን ይቀመጣል ቤተክርስቲያን ቤቱም ቢሆን ያንን ቤት ቤተክርስቲያን አርጎታል ያ ሰው ጸርቋል እኛ አጥያተኞቹ እንድንሄድ መሰለኝ አይደል ደረቅ ነኝ ነው ይገርም ኢቨን ይቀርበልኝና የምር አጨሼ ጸበል ተጣጣሉ ገብቼ እሺ በጣም ይናደዳሉ የሰፈር ልጆች እንዴት እንደዚህ ታረጋለህ ምና እኔ ነኝ አጣተኛው እኔ ነኝ የሚያስፈልገኝ እሱ የሚያስፈልገኝ ለኔ ነው እንጂ ለጸደቀ ሰው የሚያስበው ቤተክርስቲያን ለመሄድ ይላል ያው ህጉን ንጹህን ይላል ንጹህ መሆን ካልቻልኩስ አቅሜ ካልሆነስ ለምሳሌ ልብስህን አጥበህ ነው መሄድ ያለብህ አይደል ንጹህ ሆነ ውሃ ከሌለስ ማጠብ ካልቻልክስ አይደል ስለዚህ እኔ ውሃውን ያጣሁት ራሴ ማጽጀው ገግሜ ነው የምገባው እና ኢየሱስ ገዳም ቁጭ ብዬ አረ ፈጣሪ በቃ አረ እኔ ጋዝጋዝ ነኝ አለኝ ይወት ሁሌ እቺ ቃል ተጠቀማታለሁ ጋዝጋዝ ብሎኛል ሁሌ ነው ጸሎት ላይ ጸሎት ሳደርግ በቃ ፈጣሪ እንደ ዱርዬ እንደ ቋንቋ አለ አረ ጋድ በቃ እግዚአብሔርን ጋዝጋዝ ብሎኛል እንዴ ምናምን እና አመለ አረ በማርያም ምናምን እላለሁ እዛው ቢደርስ ከዛ በቃ ራሴን ቁጭ ብዬ ኤርፎን አድርጌ መዝሙር እየሰማሁ አስቦ ጦጃለሁ ምናምን እና መዝሙሩን በቃ ረስቼዋለሁ ሐሳብ ብቻ ነኝ እኔ ስለ መዝሙሩ ምንም የማውቀው ነገር የለም እና ሳድግ ያው ያያት ሊስቶን ቤተክርስቲያን ተወሰዳለም እና ይሄ አንድ መዝሙር አለ በቤተ መቅደስ ያሳደከኝ የሚል ካልወቀው እሱ መዝሙር መጣ እሺ አሳደጎኛል የልጅነት ያምላክ ነው ወዴት ሄደ እሺ እናቴ ሄደች አምላክስ እሺ ወዴት ሄደ ከዛ በቃ ጥላቻው ሆነ የለም ንግግሬ እጭ ምናምን ነገር ብስጭት ነው የምለው ጸሎት ሳድግ በቃ ሰው ተንበርክኮ አይደለ እኔ እንደዚህ ምናን ይያልኩን አቦ በቃ ምናን ይያልኩኝ እንደጓድ ኢቭን እየቃመን እኔ ተፍቼ ድግ ብዬ ሄዳለሁ አፊ ምናም ጫት ሆኖ ከዛ ውላለው ወቀጂ እና ኢቭን ቃላት ስድብ ለወጣላለው አንዳንዴ ይለ በቃ በጣም ከመማረሪ ከዛ ዮነሳለ እናት ይያልኩ ልጅ አውርቸው ይዛኑ ቀን ሄድኩኝ አብሬውን ይጠስኩት እንዲ እሺ ለማር ብዬ ሞከርኩኝ አሳው አለኝ ከልጅነት የማሰበው አንድን ወይ ጎዳና ተዳዳሪ ወይ ደግሞ የወደቀ ላይፍ ላይ ያለን ሰው ለኛ ወደቀ ምን ነው ላይፍ ላይ ያለ ሰው መማሪያ ሊሆን ይገባል ብዬ ነው ማሰበው ቦታው ላይ ያለ ሰው ከዛ ናቲ ያወሩት ናቲ የሚባለው ጓደኛ ልጅነ ትንሽ እንትና ያለው ልጅ ቁጭ ብዬ አውርቼው እንዴት መማራቃቴ በቃ የፕሮግራም ይቀርልኩ ፖድካስት ነው እሺ የቆየ ሐሳብ ነው እሺ እንዴ የፕሮግራም ይቀር በቃ አልኩ እንዴ እኔ ራሴ አውርቼው መማር ካልቻልኩ ያሰለቻል በጣም ከዛ ትዝ ሲለኝ እኔም ቤተሰቦቼን በዛ ነበር ምንቀፋቸው እኔ ሊለውጡኝ ሲያወሩ እኔም ቢሰላቸው ወዲያው ጥለውኝ ሄዱ እኔ ደግሞ እሱን ሳወራው መረሮኝ ጥዬ ሄድኩ ሰውኛ ነው ማለት ነው ከሰው ላይ በጣም ስትጠላ የነበረው ነገር አንተ ራስህ ስትሆን አገኘ አረኩት በደንብ አረኩት እና ብዙዎቻችን ራሳችንን ማየት ስለማንችል ነው ሰውን ምናስቀየመው ወይ የሆነ ነገር ምናረገው ኢቭን እኔ ቤተ እንደዚህ ጋዛር ከፍክፎ ለማቃጠል ምናምን ማስበይ ነበር በጣም ከመጥላቴ ማለት ነው ግን ቆም ብዬ ዛሳሳሰበው ጓደኛዬ ነው ብሎ አጠገቤ ቁጭ ብሎ ያወራኝ ልጅ ኖርማል የነበረ ልጅ አብዶ እሱን ለመመለስ አንዴ ነው የሞከርኩት ገብቷል ናቲ እንደዚህ እንደዚህ አልኩት ቀባጣረብኝ ጥየልኩኝ ገብቷል የሆነ ነገር ድረስ አብረን እንሄዳለን ያልኩት ልጅ እንደዛ ብቻ ስላለኝ ጣላሁት እንዴት ይላጥብኛል አይነት ነገር ከዛ ኦኬ ስለዚህ ፋሚሊን ከመጣላ ራሴ ለራህመት እስቲ ማለት ጀመርኩኝ ከራሴ ጋር እና ቀስያል ኩርምጃ ጀመርኩ ከዛ በኋላ የነበረውን ቻሌንጅ ሲነገረኝ አሁን ቅርብ ጊዜ የነበረውን አይደል አዎ በቃ ከዚህ ወጥ ወጣት አለብኝ ስትል ከመጀመሪያው ጀምሮ የነበረው እሱ እንደማንኛውም ሱሰኛ ሰኞ ነች እኔ እንትን ሰኞ አቆማለሁ ሁሉም ይሄን ነገር ያረጋዋል እንዴት መሰለ ምን አረጋው እንተዋወቃለን ምን ተዋወቀውና እሺ ከአሁን ለምሳሌ ሮብ ቀን ተወሰናል ወይ አምስት ቀን ተወሰናል በቃ
اسكو درس قفطن بلن تولو تولو نتقم يبالال ماشي بلاي بلاي بك جات من كسر من كسر ماشي ماشي كسنيو بوالا صبل نجمرالن صبل بقى لاني مالك عندي انه بنورمال هيمانوت بالونا سو انكم طوال لي وها متطات اكو ولون يستكاكلال تصليو بدمو سيون اسو هنا بقى صبل نجمرالن سلازي اود متوالب سلازي اود مندنو ولاتن ቀን ሙሉ ተቀማለ ማታ ከከበብ ነው የምጀምረው መጠጣት ይሄ ምንድነው የሚባለው ማጋ የሚባላል ቀዛ ዝም ብለ 167 ሲንግል ተጠጣለ ክለብ ይገባል ይጨፈራሉ ይባላል ይሄ ነገር ባለቤቴ ማለት ፍቅረኛ አጣቀም ባለቤቴ አሁን ብዬ መድፈር አልፈልግም ቤተሰብ ሳይሰጠኝ እሺ እሺ እና አጣቀም እሺ አጣቀም በቃ ስራ ነው ማድረው ወይ ደግሞ ስልኬ ቻርጅ ዘግቷል እሺ ዘጋውለው ስልኬ ቻርጅ ዘግቷል እሱ ስራ እንዳለ ነው ታቆ አ ወይ ስራ እየሰራው ነው ማታ ላይ እንደ ወይ ጣራ ላይ ቀመጣለሁ ታቋለይ ጻበይ ወይ ጣራ ላይ ወጥቼ ቀመጣለሁ ወይ ነገር ሰራለሁ እሱ በቃ ስልኩ ከዘጋ ደማ ያወራኝ ብላ እሷ አተኛለች እኔ ወጥቼ አሸሸ ገዳሜ ነው በቃ አዳሩ ሙሉ ሳኞ ለተውቆ ከዛ ሁሉም ሲሰኛ የሚያቆን ነገር ልንገር ዛሬ ከቀምክ አፍ ላይ ያጣማል አይጣፋም እስከ ነገ ኦኬ መጠጥም ከጠጣ አንጉቲ የሚባል አንጎቨር የሚባል ነገር አለ አንጎቨሩ እንድታጨስ ያረጋል መጀመሪያ ሰራው እሱ ነው አህ ስለዚህ ሳኞ ለንታው የተነሳን ልጆች እንተያይና አንድ በቃ አንድ ምክንያቱም አይተወንማ የጫቱ ስሜት አለ አይምሯችን ላይ የመጠጡ ስሜት አለ ስታጨስበት ደግሞ ድንዝዝ ተለና አንቅልፍ ይወስዳል ከዛ አርፈ ትንሽ ደም ስትነሳ ኖርማል ትሆናለህ አቋዋለ ስሜቱ እሺ ከዛ በቃ በቃ አንድ እናጨስ ይባላል ክብ ሰርተ ተቀባብለ አንድ ታጨሳለህ ከዛ ለክ ደዝ ብለ ደሞ ትንሽ ተተኛና ስትነሳ አረ ይሄ ቀን አይገፋም እና እንቃም ከጫት ጀመራ ደንዳንሽ እንዴ ቆይ ስንት ሰኞ ነው ያለው ብዙ አይደለ ስለዚህ ሌላ ሰኞ አለና ለምተው ለምን እንሰቃያለን ከዛ የነሳት ራሴን ምን ማለት ጀመርኩ መሰለ ለምን አስጨንቀዋለሁ ራሴ በቃ ፈጣሪ አንተ ከፈለከው አስተወኝ ካልፈለከው ደግሞ አታስተወኝ እድሜ ልኬን ነው የምጠቀመው እላህ አረኩት የለም ከፈጣሪ ጋር ግብግብ አረኩ እሺ ከዛ ጭራሽ እንደም ባሰብኝ ማታ ጉበይ አጭሽ ይዘው ጋር ምናን በቅያስ በኩል ገብቼ ቻርጅ ገብቼ ቁጭ ፈለፊት እና ፈለፊት ነው የምቀመጠው ይሄ አውደ ምረት ፈለፊት እሺ ቆፍጠን ነው ይሄ ቁጭ ላለው ምንም አርጎ እንዳልመጣ ሰው እሺ አው አጭሽ ነው የመጣው ተኔ ማወራው ከፈጣሪ ጋር ነው ሰው አይረዳኝ ምን ተከራከራለህ ከር አው አጭሽ ነው ድብና አርጌ ነው ማጨሰው አንተ ከፈለከው ቀላል አጨሰዋለሁ ላሉ ወሬ እንደራሴ ማለት እሺ ግን ሶጣ ደሞ ሌላ ሰው ነኝ ሶጣ ሌላ ሰው ነኝ ስለ ጓደኞቼ በህይወቴ እኔ ማለት አንዳንድ ጓደኛ ምን አይነት ጻብ ያለ ተውባክና አንካ እንደዚህ አርገው ምናን ይላል እኔ ሁሌ ያጠገብ ሲቀመጡ ሰድባቸዋለሁ አይው ጓደኛ የሚመሰከረው ሰድባቸዋለሁ ስለ ሙልጭ አርጌ እንዳይገቡበት ነው አ ቃል እየጠሪ ግማታም ሱሰኛ ምናን ይያልኩ ራሳቸውን ማለት እንዳይገቡ አይደለም እየተጠቀሙኩ እሺ አንተ አታፍርም ሂድ ጥምባ ተጠገኝና ራስ ያጭሽ እኮ ነው አብረያቸው እሺ ቤየ ማለት ይረዱኛል ጸበይን ያቁታል ግልጽ ነኝ እና እነሱ ያው እንደ ክፋትም ያስቡት እንደ ጥሩም ያስቡት ለኔ ግን ያ ነገር ልክ አይደለም እስከ መቼ ልክ ነው ብለን ራሳችንን እናሳምናለን ያ ፈንፈሬ ተበላላ አይደል አሁን ለምሳሌ አንተ ጋር እንዳልሆነ እንጂ ፖድካስት ላይ እንደምቀርብ አቅ ነበር አንድ ቀን ማለት አሁን ብዙ ሰው ይሰለዋል ቁጭ ብሎ ወይ ሳይፉ ጋር ሲቀርብ ወይ የሆነ ነገር ጋር እኔ ደግሞ ፖድካስት በቃ ቁጭ ብዬ ማለት ባልፈውም ባላልፈው ግን የሆነ ነገር ማስተም መናገር ፈልጋለሁ ሁሌ ማለት በተለይ የእናትን ጣም ለሰው መናገር ፈልጋለሁ በትንሹ ነው ያየሁት ግን አቋለሁ ያንን ስሜት ምንም ሳታረግላት ደም ስታጣት ይበልጥ እንትን ይላል እና እንት ያፈንፈሬ ተበላለ እውነት ነው እና ሁሌ በቃ ስለሱስ ማቆም ነው ማወራቸው ስለ ሀብታም መሆን ነው ማወራቸው እንደዛ ሆኜ ማለት እንደኛ ገንዘብ ያስፈልገንም ያስፈልገናል እና አንሆንም እንሆናል ምንድነው የምትነደው ምናል እሺ መርሴዲስ ይባላል እያጨስልኩ ወይ የቃምን አንተስ ምንድነው የምትነደው ከዛ መሃል ያንንም መልስ ለመመለስ የሚያፍርሰው ካለ አይኔ ጓደኛ አይደለም ለምን አይለወጥም ብዬ መወሰን አልችልም ፈጣሪ ነው የሚያውቀው ግን የሚለወጥ መጀመሪያ ንግግሩ ነው የሚቀየረው አይደል ከዛ ንግግርህ ደግሞ ውሎህን ይቀየራል ውሎህ ደግሞ እያለ ቀስ እያለ ራስህ ያለህን አመለካከት እየስተካከለ ይመጣል በትክክል እና ለምን እንደዚህ ትላላችሁ ማለት ጀመርኩኝ ጓደኞቼ እኛ መቼም አንለወጥም በጣም ወዶ ጓደኛ አለኝ ወንድም ሁለት ወንድሞች አሉኝ እዚህ አለኝ አንደኛው አንድ ጓደኛዬ ነው ሁለተኛው ደግሞ ማለት ከቤት ወጣው ሰዓት አመት አከባቢ ቤታቸው ነበርኩኝና አባቴ እናቱ እናቴ ነች እሺ ምን ቀመው እዛው ቤት ውስጥ እሺ በአባቱ ፊት ሺሻ ምን ነፈው በአባቱ ፊት
ህይወቴን ሙሉ ለሙሉ የቀየረው እሱ ሰው አባቱ ለኔም አባቴ ማለት ነው። እሺ እና የቀየረው አስቦበታል እሱ ወይ ተናዶብኝ ወይ ጠልቶኝ አላቀ እኔ በጣም ነው ሞደው አሁንም ድረስ የመጨረሻ ጊዜ እንለወጥ ተባባለ እና እሱ አረኛ መቼም ባካ እንለወጥ ምይደኛ አረ ተው በጣም ወደው ጓደኛዬም ወንድሜም ባቢ ይባላል ባቢ በቃኛ እንለወጣለን እመነኝ ነው ከዛ አረ እናተ ቆይሽ ውጪ ብንሄድ ምን እንደምታረገው ነው ማኔ እናና መጀመሪያ ኢትዮጵያ ከቱን ቺኮች ይጫፈጫፋል በስልክም በምንም በምንም ይሄን እና ኳስ ተጫዋች መሆን በጣም ይፈልጋል ኳስ ተጫዋች ነው በቃ መሆን ዘይጄ ነው እኔ ደግሞ ሐሳቤ በምንም ላምጣው በምንም መጀመሪያ ግን እናቴ ስታስብ የነበረው ልጅ አለ በቃ እነ የምትሰለው ልጅ ታናሽቴን ቃል አስገብታኛለች አሁንም ድረስ ቃልን ማክበር ፈልጋለሁ አንተተ ራስ ጋር ነው ማኖር ያለብህ ምክንያቱም በቃ ያብራክ እንዳብራክ ፈያደን ነጭ አንድ እህት ነች የኔ ልጅ እሷ ነች እና እሷን አመጣተ ታኖራታለች ስታመጣት ደግሞ እዛ መታጣው ህይወት አለ ማለት አሪፍ ህይወት ላይ ያሉ ናቸው ቤተሰቦቿ በአባቴ በእንጀራ አባቴ በኩል ማለት መታሳጣት ነገር ስላለ ስታመጣት ያን ነገር አሟልታ አመጣት ሁሌ ትለኛለች ትዝ ይለኛል ስለታወራ እንደታመመሽ ነው ልጅ ታይተወሰደችባት እና ያም ነገር አለ ጭንቅላቴ ላይ ምናን እኔ በቃ ውጪ እጂ መጀመሪያ አብታም ነው ሆነ ከዛ ነው በቃ ሌላው ነገር የሚታሰብ ይሄ ስኬቴ ምናን ችግር የለም ግን መጀመሪያ አብታም ነው ሰርቄ አይሁን እንጂ እኔ አብታም ነው ሌላ ምንም አልፈልግ ከዛ ስፖርትን ጀምር ተባለ ጧት ጧታ ሁሉም የሚወጣው እኛ ለምን አንለይ ማታ አንወጣ አልኩት ከዚህ በቃ እኔ ሐሳቤ ከዚህ ነው ለየት ብዬ መጀመሪያ ያለብኝ ስለዚህ ማንንም ሳይ ማታ ነው መስራት ያለብኝ ስፖርት አልኩት ጧት ላይ ቢያንስ ጽዳት የሚወጡት እና ምናን ያዩኛል ነው በቃ ለሊት ነው መስራት ያለብኝ ማታ ከ5 ከ4 በኋላ ተባባለ አባትዮ በቃ ምን ለውጥ መስሎት ከስር ከስር ፈንድ ያረጋል ሱቅ አላቸው ሌላም ሱቅ አለ እና አንተ ከዛኛው ሱቅ ወሰድ አንተ ከዛኛው ሱቅ ይላል እና ኢቭን የሆነ ፕሮግራም ስንሄድ ምናምን ልጄ ነው የሚለው ነው እሱን አይደል እሺ ለምን በቃ አላማም አለኝ ቤተሰቡን ሳላስበው ቀይር ነበር መሰለኝ ስለ ከህቶቹ ጋር ግንኙነት ስለ ጥጮች ናቸው እሱ ማስጠናት አይወድም እኔ በቃ ማስጠናት እናም በቃ እናፍቀው ነበር የህትን ጣም በጣም ፈልገዋለሁ የእናትን ጣም እና በቃ ዘው ቤት ውስጥ ነው መንቀመው ከዛ አቁሙ ይላናል ሁሌ ከዛ በቃ አቁመናል ተባባለ እሺ ስፖርት ይወጣል ቀን እንተኛለን ትንሽ እንተኛለን ከሰዓት ወጣለሁ እኔ ደግሞ መቀመጣለሁ ብድግ ብየውጥቼ የሆነ ነገር ተፍተፍላለሁ ላቢያጆን ሰራለን የሆነ ነገር አረጋለሁ ኢንካም ይመጣል ማታ እንገባለን ምግብ በልተን እንተኛለን እናም ይያረግን ማለት አንድ ሳምንት ሳንቆይ ሺሻ ማረኛ ላይ ደውሎልኝ እና ስለው ሁለት ቤት ነው ያለው ሁለት ሱቅ ነው ያለው አላልኩም አታችኛው ሱቅና አታችኛው ሌላ ቤት አለ እዛው ጀርባ አታች ቤት ነው እና አለ እሺ ከዛ አይ እኔ አልመጣም ይቅርብኝ አልኩት ለምን የሰው ቤት ነው ባዳ ነኝ ገብቷል አባቴ ያስጠንቀቁኛል ወደ ቤቴ ከተመለስኩ ለኔ ውርደት ነው በቃ እዚህ ቤት አንኖርም ብዬ ነው ወጣሁት እሺ ከዛ እሺ በቃ ባቢ እኔ ግን ፈርቻለሁ ና አለ እሺ ፈርቻለሁ ተው ና አለ እሺ ሄድኩ ውስጥ ደግሞ ይነግራል ይሁን ነገር ሊመጣበስ በቃ እና የተሰማኝ የነበረው ስሜት ማዘር ለትሞት ይያለች የነበረው ስሜት ለምን ብዙ አላማ ነበር አባቴ ይገንዘብ ኢንካም በደንብ ያገኛል እና እኔን በጣም ማሰራት ይፈልጋል ይለኛል እስቲ የሆነ ቢዝነስ አስብ ኢቭን ጎማ መሸጫላ በቃ እንደው ነገር ቢዝነሱን አስበው ላንተ ከፍትልሃለሁ ለሁለት ተሰራላችሁ ምከፍተው ግን ባንተ ስም ነው ምናን ይለኛል ለምን ልጁ ኬርለስ ነው ያቀዋል እዛ እሺ የሁሉ ተስፋ አለ ያቺን ቅስፈት ከተገናኘን አቋዋል እሺ ባቢታው ለመንኩት ኢቭን እየሄድኩኝ ይለም እየመጣው እኮ ነው ግን ፈርቻለሁ ነው አና ባከ ምንድነው መንገዱን ይፈራው ይለኛ ጨለማ ነው ወይ መንገዱን እሺ መጣው እና ገባው ቁጭ አልኩኝ እሱ ከሰል አርጎ እናን ሲሰጠኝ ገና አፌ ላይ ስከተው መጣባት ይሄ ወይ ደነገጥኩኝ የምር ነው በቃ ቀፈፍ አለኝ ጣልኩት ቀናም አላልኩም እንደዚህ ብቻ ብዬ ቁጭ አልኩኝ አየኝና ገባ ምንም አላለም እየሳቀ ገባ እንዴ ኖርማል አርጎስ ነው እንዴ? አዎ ኖርማል ነው ባክ በቃ እሱ ኮረስቶታል አለ። እንካ ቢይ ለሰጠው ድጋሚ ሳነሳው ወጥ። እኔ ግን ለሰጠው ነው ማረም ሰጥቼው ለውጣ ነው ይደንግጫለሁ ሰጥቼው ወጥቼ ውልቀ ቢይ እዛ ቤት ምሄድ ነው ምፈልግ። ከዛ ክፍል ልዘጋለሁ ክፍል አለኝ እራሴ። በሬን ዘጋለሁ ተኛለሁ እኔ አሳዝ። ከዛ በቃ በነጋታው በቁም ነገር ያው ትንሽም ቀማምሶ ስለሆነ የመጣው በኖርማል አይምሮ ቁጭ ብያወራለሁ ብዬ ነው ያሰብኩት። እና ማረም አንስቼ እንካ ስለው መጣ። ጥራይ ሳቀብለው ማለት ነው ለልጅ አንተ ነህ ልጅ ያበላሽዋል እኔ አይደለሁ የሚያበላሽው አቋል ስለ እኔ ለሰው ላበላሽ አልችልም እንዳልኩ ነው ተው ይያልኩ ነው ምንናገር እሺ አልኩኝ ሰዳደብኝ ብዙ ስድብ ማለት እና እኔ
ማለት እናቴ ከሞተች በኋላ ሰው እንደዚህ ተናግሮኝ አያውቅም አለ በጣም ብዙ ንግግር ይመጣባል እናትና አባት ሳይኖር ሲቀር ሰው የሚያስበ በቃ ምንም የለም ምንም አታመጣ ይናገሩኛል ስድብ አቃለሁ የሴት ልጅ ትባላለ ምናምን እናትና አባት ሳይኖር ሲቀር ተሰደባለ ሁሉም ደሞ ማዘር የሞተችበት እኔ አላቆም ህመማ አልጠየቁም መጠየቅም አልፈልግም አንዱ የሆነ ነገር ይለኛል ኢቨን የፈለገው ሰው HIV ይላል ከፈለገ HIV ኦኬ ደነገጥኩ የሆነ ጊዜ እንደዛ ተብዬ እጅ ተመረመረ ነፃ ነኝ እሺ ኦኬ አይደለም በቃ ለመደም ሌላ በሽታ ይነገራል ያም ስሜት አለ ውጭ ቢ በቃ ማሁን ማሁን ቃል አተናገረ አንተ ነህ ልጄን ያበላሽው ሆነም ሲል እሺ እሺ ብቻ ነው ብለው እሱ እየነፋ ነው ከጎን ቁጭ ብሎ እሱ ሻውን እየነፋ ነው እኔ በቃ ድንጋጤው ዝም ብያለሁ በረዶ ሰርቻለሁ እሺ ይሄን ቃ ሰብሯለሁ ሲል ወንድ ነህ ሰብሯለሁ ይሄ እንዴ ነው ማለት የንዴት የልጅነት ሆኖ ንዴት አለ እስቲ ሰብረው ምናን አለ እሺ ብሎ ወጣ ከዛ ተመልሶ ገባና አይነን ድጋሚ ላይ አልፈልግም ማለት የሰው ቤት የሰው በቃ እዛ ሰዓት አመ ኦኬ ቤተሰብ የለኝም ጓደኛዬን ታማኝ ይጃለሁ ስለዚህ እኔ ማንንም ነኝ በቃ ከዛ በኋላ እሺ ገብቷል በጣም ተሰማኝ ይለ እሺ ሁሉ ስለብ ይገባኛል አልኩት እሺ ዛሬ ልደረዚህ አልኩት እደርና ነገ ግን አይነ ማየት አልፈልግም እሺ ቤት ሄድኩኝ አሁን ግራ ገባኝ አያቴን አልመጣም ብያታል ብዙ ተስፋ ሰጥቻታል ማለት እንዳልኩ ጎማ ቤትን ከፍታል እናም ሲለኝ በቃ እየደወልኩ እማ በቃ እንደዚህ ሊሆንልሽ ነው እናት እህቴን አመጣታለሁ ላታለሁ ለላ በቃ እኔ ሁሌ አሁንም ቢሆን አይምሮ ላይ ያለው እህቴን ማምጣት ወደ እኔ እህቴን አመጣታለሁ ትታያለሽ ምናምን ላታለሁ ያ ሁሉ ተስፋ ሰጥቻታለሁ ተባረረለው በምን ምክንያት በሽሻ በጣም ይከብዳል አለ ደግሞ ወደ ቤት አልኩኝ ማለኝ ይባል አንድ ጓደኛ ነበር አብሮን ነው የሚውለው የሚዝናናው ምናምን እና በጣም ጭንቅላት የነበረው ልጅ ነውና እንደ ኦፊስ ይያልክ ተከራያለ በጀማ እና ኦፊስ ብሎ ትንሽ አንድ እንደልበል ኢቨን ጋብታ ለመገላበጥ የምትወጣበት አይነት ቤት አለ ወጣ የምትገላበጠው አሁን በዚህ ቆን የተኛው ተወጣና ዞራ ነው ተመለሰ መገቡ ቀጭንስ በጣም እና እዛ ቤት ውስጥ ኑርበታል አንተ አቀሙ ካለ ኑራለው ካልክ ኑርበት እኔ ክራይ ከፍላለሁ አለ በየወሩ ክራይ መፈል ጀመረ አይጠይቀኝም ልክ ሰውየው ሲደውልለት እኔ ነኝ ያለሁት ይልና ይልክለታል አሁንም ሲደውልለት እኔ ነኝ ያለሁት ከዛ በቃ መመለስም ፈራ እና እነሱ ቤት በጣም ነው የምትወደኝ ባለቤቱ በጣም እናቱ ማለት ነው ጓደኝ በጣም ነው የምትወደኝ እና ሰራተኛዋን በቃ ምግብ ላኪለት አንቻለቻት ታቋለች ሰራል ሰራ በቃ ሰራይ ምናም ተምታቶብኛል ይዛሳት እሱ ይቀር ይለኛል በያስቤ ሳናገረው ይገላምጠኛል ውሻ ያረገኛል ኦኬ እኔ ነኝ ማለት ነው ጥፋተኛ ከቤት ከዛ ክፍል አልወጣም በቃ ታታሽግ ያለው ልብስ አላጥብም ማንም ማያጥብልኝ ለጥብልኝ ማይችል ውሃ ማንም ቢሰጠኝ ሽንት ቤት የለውም ጫካ እንደ ድሮ ሰው ጫካ ነው የምጠቀም አስባል እና በቃ ገብቼ ተኛለሁ እወጣለሁ ችብስ ነው ማታ ማታ እራት የምበላው እሱን ችብስ አሁንም ሲሄድ እገዛዋለሁ በጣም ነው የምወዳት ሴትዮ እና በቃ ዛሬ ከሌለ እራት አይመስላትም እሷ እሷ የሚመስላት ካፕል ሆነን እየኖርን እኔ ደግሞ የወይን ጠርሙስ እየሰበር እየቆረጥኩኝ ሻማ ምናምን ተማያ እየሞከርኩ ነበር እና የወይን ጠርሙስ ይዤ ምናምን ስታይ ካፕል ሆነን በቃ ልቀመጥ ነው ዘም ይመስላል ገብቷል እና እንዴት ናችሁ ታዲያ እንዴት ነች አታቃትም ሚስቲ ኑረኝ ምናምን ማያቅ እንዴት ነች ደና ነች ይችላል ምንም አትልማ አባቴስ እንዴት ነው ደና ነው ነው ብለው በቃ አባቴ የሚሉት እሱ የጓደኛዬ አባቴ ነው አሏሽም አሁንም ድረስ ማለት እሱ ይጥላኝ እኔ ግን አልጠላም እሺ ስላስተማረኝ ማለት ሳያስብ ከዛ በቃ እዛ ቤት እዚህ ቤት ውስጥ በቃ ልሞት ነው እያልኩኝ በቃ ችብስ ነው ማታ ማታ ጠዋት ላይ ስትወጣ ያው ከጀማ ጋር ትበላለህ ምሳ ሳለ አይታሰብም ትረሳዋለህ በቃ ወይ ጦሳለሁ ወይ ነገር አጨሳለሁ ምናምን ወይ ቀማለሁ አብሬያቸው ከዛ ማታ ችብሴን ይዤ እገባለሁ ቆፍጠን ብዬ እራት እንደበላ ሰው እና አልሰጥም ለማን ሰው ልኮኝ ነው የምለው ለምን አውቀዋለሁ የሚያጠግበኝ እሱ ነው የምበላው እሱ ነው እና አረ ሰው ልኮኝ ነው ዘረል ነው እያልኳቸው ነው የምገባው እና ማንም አላወቀብኝ ማለት ስሜቴን ማውጣት አልችልም እና እስቃለሁ በቃ ገጣጣ ነኝ እንዳይ በቃ እኝ ነው ካገኘሁት ሰው በቃ አንተ ሁሌ ትስቃለህ አሁን እስቃለሁ እኔ ነኝ የማውቀው እያልኩኝ ችብስ እየበላሁ ነው እንዴ ቆይ ግን ፈጣሪን አጋጣሚ ሰጠኝ እሱ ውጣ ያለኝ እዛ ቤት በሱስ እንዳልሞት ቢሆንስ ወይ ደግሞ እኔ ተለውጬ ጓደኛዬን እንዳስተምረው ቢሆንስ እሱ ጣልቶኝ ሊሆን ይችላል አላውቅም ግን የሆነ ምክንያት ይኖረዋል በቃ ጋር ወደ ቤቴ ልመለስ አልኩኝ ደውዬ እናቴ የኔ እናት ወይዬ በቃ ናፍቀሽኛል ምና ታቀኛለች እንደዚህ ኬርለስ ነኝ ከናፈቀችኝም አልናገርም ሄጄ ነው ማለት እንጂ ናፍቀሽኛል አልችልም ከመዚህ ጀምሩና
መጣውሽ ለማንኛውም ስላት ገባት ያው የመርካቶ ሰው ነች ምንም ቢሆን ቾር ተበለሽ ነው አለች አረ ምን ቾር ነው የምትዩማ እኔ በቃ ናፍቀሽኛል ካንቺ ጋር ነው የምኖረው መጣልኳት እሺ በፌስታ ልጅ ልብሴን ይዤ ግማሽ መንገድ መጣውና ተመልሼ ሄድኩኝ እሱ ያለበት ድረስ ሄድኩኝ እሱ አባት እግሩን ሳምኩኝ ባባ ባባ ነው ማለት ባባ ወይ ተለውጭ አሳያለሁ ወይ ሙጬ ቀብሬ ላይ ተመጣል አላቅም ይ ተነስተ ሄድኩኝ ቻውም አላልኩትም ቅጥየክ ጓደኛ አልሸኘኝ ኢቭን መሄዴን አያቅ ሶስት ወር እዛ መቀመጤን አያቅ ማለት ኢቭን ደውሎ የት ነህ ምናን አላለኝ አማኔልን አልተቀየምኩትም ግን የት ነህ እንኳን አላለኝ ዝም ነው ያለኝ እሱ ሺሻውን ይነፋል አይዋለሁ እንደዚህ ራሳቸው የሚኖርበት ብሎክ ስር ነው የተከራየው ይሄ ጓደኛ የተከራየውና አያዩኝም እኔ ነኝ በድሪል እንደዚህ ያለች አንተ ነው በሷ እንደዚህ ብያያቸዋለሁ ሲገቡ ሲወጡ ከጓደኞቹ ጋር ይገባል ማለት ቺጎች ምናን አሉ ጓደኞች አይዋለሁ እኮ ግን አልጠራውም በቃ ዝም ነው ማለት አያቅም መሰለኝ ያው ይሰማል እርግጠኛው ነኝ ማቀው አንድ ቀን መጥቶ እንኳን ጃፒ እንዴት ሆንክ ምናን አላለኝ ወደ ቤት ሂድ ብቻ ነው የሚለኝ ሲያገኘኝ መንገድ ላይ ሲያገኘኝ እንዴ አልሄድክም እንዴ ብቻ ነው የሚለኝ ከዛ ያልፈልጥ የስንት 16 ዓመት ጓደኛዬ አብሮ አደገኝ ማለት ከኬጂ ጀምሮ እናት የኔ እናትም የሱ እናትም አያይዛ ነው ላከች ትምህርት ቤት ታላቄ ነው 2 ዓመት በቃ ይሁን ያሰለ አስጠላኝ ጓደኛ ምናምን ምናምን የለም እዚህ መጣው ተመለሽ ይዘው ሶስት ግን ስራ መስራት ጀመርኩ ተፍ ተፍላለሁ ምናምን በዛ መሃል ካልኩ ጓደኛዬ ጋር የት እንገናኛለን ሌላ የሚቀመጥበት ቦታ ኦኬ ከሱ ጋር ማለት እሺ እዛ ስንገናኝ ልብ የሚነግር ነገር አለ አስተሳሰቡና አስተሳሰቤ ገጠመ ሳላስብ ስክት ያለ አስተሳሰብ አለ አይደል እኔም ማሰበው በሃይማኖትም ማለት አክራሪ አይደለም ግን በሃይማኖትም ማሰበው መንገድ አለ ስለ ሰው ልጅም ማሰበው ነገር አለ ስለ ገንዘብ ምናም ስለ ፍቅር ስለ ሁሉም ማሰበው ነገር አለ ገጠመ ሳናስብ ንግግራችን ሁሉ አንድ ነው እንዴት መሰለ ቢያንስ በሰባት ሰው ማህል ልዩነት ነው ቁጭ ያለው ሰባት ስምንት ሰው ቁጭ ብሎ ሜዳ ላይ ነው የሚቃም ፀሐይ ላይ ማለት ነው ቁጭ ብዬ እንተያያለን ባይን ነው የተግባባን ከዛ በነጋታው ስንሄድ አብረን መሄድ ጀመረ ወክማ ይያረግን መሄድ ጀመረ አንድ ሰፈር ስለነበረ ኦኬ ሰንበት አቃሏ ሰንበት ትምህርት ቤት አብረን ተምረናል ሰንበት አቃሏ አሁን እንዴት እዚህ ውስጥ ገባውና መባባል ጀመረ ከዛ ምናወራው ሐሳብ ሁሉም ነገር አንድ አይነት እሺ ጋድስ ፕላን ራሱ ምክንያት አለው ጓደኛ ያርጎም ከመጣ ያምጣው እንደሌሎቹ መጥቶ ከሄደ ምሂድ እኔ ይሄን በቃ ማም ነው ይለም ከመጣ ይመጣል ከሄደ ይሄዳል በቃ ከዛ በኋላ እንደዛ ነው ጭንቅላት ስለ ለውጥ ያወራኛል ምናምን ሳንናስበው ከጀማ ተገነጠለ ሁለት ብቻ ሆነ እሺ ከዛ አንድ በጣም እንወደው ጓደኛ አለ እሱን ለመቀላቀል ሞከረ ከኛ ጋር እና እንደዚህ በጣም ፓሽን አለው የሙዚቃ ምናምን እና ተቀላቀለን ይመጣል እኛን ነው የምንረበሸው ሲመጣ እኛን ነው የምንረበሸው ኦኬ በቃ እንገንጠለው ተባብለን ሁለታችን ተገነጠል ኦኬ ከዛን ነው የተቀየረ ከዛ ጊዜ በኋላ ነው የህይወቴን የማስተካከል መንገድ ጀመርኩ በደንብ አዎ ይሄ ሁሉ ነገር አውራንና አንተ ካለፍክበት ከዚህ ህይወት ምንድነው የተማርካቸው ነገሮች? ስለ ገንዘብ መጀመሪያ ላይ ይቼ ልንገር ለሁሉም የተማርኩት ስለ ገንዘብ ገንዘብ ደስታን ይገዛል አይገዛም ብዬ መመለስ አልችልም። ገንዘብ ግን በዙሪያ ያሉ ሰዎች ደስታን እንዲሰጡ ያደርጋቸዋል። ደስታን ላይገዛ ይችላል መከራከር አልችልም እሱ ደስታንም ሊገዛ ይችላል እንደዛ ብዬ መከራከር አቅም የለኝም ግን ገንዘብ ትንሽም ትሁን ትልቅ ኢቨን 500 300 ብር ደስታን አይገዛልህ ግን ዙሪያ ላይ ያሉ ሰዎች ደስታን እንዲሰጡ ያደርጋቸዋል ያቺን ገንዘብ ማያዘ ያንንም በደንብ ተመረጥበታል ከገንዘብ እሺ ከቤተሰብ ከእናትነት አንጻር ቀደምም ብያለሁ እናት ትተካለች ራሷ አትተካም ግን እሷን የምትመስል ሴት ትመጣለች ወይ ሴት ወይ ወንድ ወንድም ሊሆን ይችላል ለኔ አሁን ጓደኛዬ አብርሃም ወንድሜ ብቻ አይደለም እናቴም ገብቷል የእናቴም ቦታ ተክቶ እሷ የምትመክረኝ ነበር አይደለች እሱ እየመከረኝ ነው ገብቷል ፍቅረኛዬ ደግሞ ምሰጠኝ ነገር አለ በሷ ፋንታ ስለዚህ ፈጣሪ ራሷን ሙሉ ለሙሉ ባይሰጠህ እንኳን ከዚህም ከዛም ከዚህም ከዛም ያተካካና ይሰጣል አንድ ላይ ሲሆኑ እናት ይሆናሉ እና ለሚያልፍ ቀን ማለት እንደውም አልፈልግም ቻሉት ምንም አማራጭ የላችሁ ጋር ካላስተካከለው እግዚአብሔር ገብቶበት ካላስተካከለ ያንን ነገር ካልፈለገው ምንም አማራጭ የለም አሁን ለምሳሌ የተጻፈልኝ ነው ምኖረው በያለም እኔ ምኖረው ነው የሚጻፈልኝ ዋው አይደል እኔ እንደዛ ነው ማምነው
የተጻፈልን ነው የምንኖረው በልምድ ነው አበሻ አብዛኛው በልምድ ነው አንተ ተው በቃ የተጻፈልን ነው የምትኖረው ምናን አይደለም እንዴትም አይሆን እንደዛ ከሆነማ እኔ እንድቀም እንደዛ ከሆነማ እኔ የምቀመውን ፈጣሪ ጽፎት ነው ስለዚህ እሱ ነው እኔ አይደለም የምጠየቅበት አይደል እንዴት ይጽፈዋል እንዴት ፈጣሪ ምን አይነት ፈጣሪ ቢሆን ነው እኛ እንድንወድቅ እንድንነሳ እንዳይሳካልን አርጎ እንዴት የማይጽፈም ሩሩ አምላክ ነው ያለን ይለቀናል አሳዎቹን ይሰጠናል ሙሉ ብዙ አሳ ለሁላችንም በቂ የሆነ አሳ ይሰጠናል ያጠመደ ይበላዋል ያን እና ያንን ነው ማምነው እና ፈጣሪ ይጻፈልን አይደለም ምን ፈጣሪ የሚጽፈው እኛ ምን ኖሮ ይጽፈልናል ይፈርድልናል በጣም ይገርም ታሪክ ነው ካንተ ይሄን ሁሉ ነገር ሰማለው ቢያል ተበቁም እነት ደም ነገር ሲጠራል አሁንም ቢሆን በርግጠኝነት ብዙ ብናወራ ብዙ ደሞ ምናወራቸው ታሪኮች ኖራሉና አሁንስ ምን አይነት ቦታ ላይ ነው ያለው ምንድነው የምሰራው እስኪ ነገር እግዚአብሔር ይመስገን አሁን ላይ ፈጣሪ ያላሰብኩትን እየሰጠኝ ብዙ አስቤ ካሰብኩት ውስጥ ሌላ ብዙ ሰጠኝ ለምሳሌ ስኬምፒ አካውንት ታቋለ ቲክቶክ ፈኒ ነገር መስራት አልፈልግም ነበር ለምን ላይፍ ፈኒ አይደለም እኔ ነው እና ዳርክ ነገሩን ሳይዱን ነበር ማሳየት የምፈልገው ከዛ በሱ መተን ወደ ፖድካስት በመነጽር የሚባል ፖድካስት አለ በቅርብ እናዘጋጀው እሺ ሐሳቡ የሰው ልጅ ባይኑ ተመሳሳይ ነገሮችን ማየት ይችላል ሁሉም ሰው አይነት ተጠናገረም ቀጥታም ሆነ እንዴ መስመርም ሆነ አረንጓዴም ሆነ ምታዩ አንድ አይነት ካለ ግን መነጽር ጥቁር መነጽር ካረክ ያ ሰው የሚያይ እኔን በጥቁሩ ነው ሰማያዊ መነጽር ያረገ ሰው ሰማያዊ ነው የሚያየው እና እስቲ በመነጽር እይታ የተለያየ ነገር ሆነን እንየውና ማለት ዝቅተኛ ደረጃ ላይ ያሉ ሰዎችን ብቻ የምናቀርብበት ፖድካስት ነው ያሰብነው ከፈጣሪ ጋር እሱ ይቀላቀልበት እኔና ጓደኛዬ ደግሞ አንድ ላይ ኮላብ አድርገን ዌብሳይት ማኔጅመንት ዲጂታል ማርኬቲንግን ፕሮዳክሽን እና ፕሮሞሽን ደግሞ በራሳችን አካውንት ለመስራት አስበናል አንዳንድ ቀውጭም ቀውጭ እናመጣለን ከትላንት ዛሬ የሆነ ነገር አግኝቻለሁ በጣም ቀውጭ በታል ያለፍከው ነውት በፍጹም በጣም ደስተኛ ነኝ በጣም ግን አንድ ነገር አለ መናገር የምፈልገው እኔ እዚህ ጋር ፖድካስት ላይ ቀርቤ ስናገር አዋቂ አይደለሁ ወይ ደግሞ በመታሰቡት ልክ የሆነ ለየት ያልኩ ፍጥረቶኝ አይደለም አሁን ብዙ ሰው የሚገምተው የሆነ አሁን አንተ ላይ ፖድካስት ላይ ቀርበ ሰው ለምሳሌ ያው የምታወራው ነገር አለ አይደለ ከዛ በአካል ሳይህ የሆነ ነገር ወይ በነጠላጫ መሆነ ምናም ቢያይ የሚያስበው እንዴ ውሸቱን ነው እንዴ ማለት ነው እኔ ይዋሾም አይደለም ምንም አይደለም ግን ተምግን ተለይቻለሁ ከማንም ተለይቻለሁ እና በምን አምናለሁ መሰለ አሁን ለምሳሌ እኔና አንተ እኩል ብንታሰር አንተ 10 አመት እኔ 1 አመት ቢፈረድብኝ እኔ አንዷን አመት ክፍሌ ውስጥ ቁጭ ሳልል ብድግ ብዬ እየወጣው አካባቢውን እያየው ፖሊሶች እየተግባባው ምናምን አሳለፍኳት አንተ ደግሞ ካኔ በኋላ 10 አመት ቆይተህ 10ውን አመት ሙሉ ከክፍሌ ያልወጣም ምክንያቱም እኔ ወንጀለኛ ነኝ ብለህ ተኝተዋልክ እኩል ኤክስፒሪየንስ አለ ስለዛ ነገር ላይፍም ደግሞ ሰርቤት ነች ሰርቤት ነች ስለአንድ የታጥረን የገባንባት ነች ከዛ ፈጣሪ በጊዜ ነቅለውጣ ልክ እንደ ከሰርቤት ተፈርዶልን እንደምትወጣው ፈጣሪ ፈርዶ ይዞክ ይወጣል ወይ ሲውል ያስገባል ወይ ገነት እንደሚባለው ብቻ ነቅሎ ይዞክ ይወጣል ይዞክ እስኪሄድ አንተ ማየት ያለብህን ራስህ ለምታየው እና እኔ ያቺን አንድ አመት ስላልተኛውባት ማለት በደንብ ስለተማርኩባት ነው ማወራው እንጂ ከሌላው ሰው በእድሜም በኤክስፒሪየንስም ተሽዬ አይደለም ግን ዙሪያውን ያያና ቦታው ላይ ብቻ ተኝቶ የነበረ ሰው አንድ አይደለም ብያምና በጣም ቆንጆ ቆይታ ነበር ስለመጣህ በጣም እጅጋር አመሰግናለሁ እስካሁን ከተከታተላችሁን ይሄንን ቪዲዮ ዳችሁታል ማለት ነው ላይክ ማድረግ እንዳትረሱ ሰብስክራይብ ማድረግ እንዳትረሱ የሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ እንግዲህ እንግዳችንን ቴንክ ዩ ያላችሁልኝ መልካም ጊዜ እናመሰግናለሁ በጣም አባቴ